የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በልማትና እስላማዊ እንቅስቃሴዎች አንዳችም ፍላጎት የሌለው ድርጅት ነው። የዚህም ችግር ዋንኛ ምንጭ የኢሃዲግ መንግስት በጉዳዩ ዙሪያ የሚያንጸባርቁ አቋም ነው። ሌሎች የሃይማኖት ተቋማት ስልጣን ውስጥ ካልመጡበት ድረስ በሚሰሩት ስራም ሆነ ልማት እንደፈለጉ ማድረግ እንዲችሉ የፈቀደ ሲሆን፣ ወደ እስልምና ስንመጣ ግን ኢሃዲግ ከዚህ የተቃረነ አቋም እንደሚያራምድ በሚገባ እንረዳለን። ሙስሊም ተቋማት ማንኛውንም አይነት ገንቢ እንቅስቃሴ እንዲያደርጉ አይፈልግም። ይህ የተጣመመ የመንግስት ፍልስፍና የፈጠረውን ልዩነት እንረዳ ዘንድ የተዋህዶና የፕሮቴስታንት ተቋማት ከሚያከናውኑት መጠነ ሰፊ ሥራ ጥቂት ምሳሌዎችን ብቻ እንጥቀስ። በስሩ 1400 ድርጅቶችን ያስጠልለው ኢንተርናሽናል አሶሲዬሽን ኦፍ ክርስቲያን ኦርጋናይዜሽንስ የተባለ ድርጅት በማኅበራዊ ሕይወት፣ በጤናና በትምህርት ዘርፍ ለሚያደርገው እንቅስቃሴ ከ2004 እስከ 2008 ብቻ $1 ቢሊዮን በጀት መድቧል። ብሌር ፋውንዴሽን የተሰኘው የፕሮቴስታንት ድርጅት ደግሞ የቤንሻንጉል ክልላዊ መንግስት ፕሬዝዳንት በነበረው አቶ ያረጋ ላሼሽም ጥሪ በክልሉ ብቻ 1311 ቸርቾችን ገንብቷል። እንደ ሙስሊሙ ተቋም ሁሉ በአዋጅ የተቋቋመ ህልውና የሌላት የፕሮቴስታንት እምነት ተቋማት እስካሁን 12000 አብያተ ክርስቲያናትና 30805 የሰበካ ጣቢያዎች ያሏቸው ሲሆን የኦርቶዶክስ ቤተክርስቲያን ደግሞ 40000 አብያተ ክርስቲያናትና 500000 ቀሳውስቶች እንዲሁም 2 ሚሊዮን የሰንበት ትምህርት ቤት ተማሪዎች አሏት። እንኳን አዳዲስ መስጊዶችን ሊገነባ ይቅርና ያሉትንም ለማዘጋት የሚሯሯጠው የኛው መጅሊስ ግን ይህ ነው የሚባል ሥራ ሲሠራ እናየውም። የኦርቶዶክስ ቤተ ክርስቲያን ባለፉት 10 ዓመታት በገዳማት ዙሪያ ለሚኖሩ 12000 ሰዎች፣ ለ15000 ወጣቶችና ለ10000 ቀሳውስት በ7 የሥልጠና ጣቢያዎች የተለያዩ ሥልጠናዎችን ሰጥታለች። በድርቅ ለተጎዱ 23 ሚሊዮን ዜጎች የተለያዩ እርዳታዎችንም ለግሳለች። 5 ሚሊዮን ኩንታል ጥራጥሬ፣ 20400 ኩንታል ዘር፣ 55000 የእርሻ ቁሳቁሶች፣ 6900 በሬዎች፣ 743 ኩንታል ማዳበሪያ፣ 1470 ዶሮዎች፣ 226 በግና ፍየሎች እንዲሁም 192 ፈረሶችን በእርዳታ መልክ ለግሳለች። በ64 የችግኝ ማፍያ ጣቢያዎች 137 ሚሊዮን ችግኞችን አፍልታ ለግሳለች። በቁጠባ ከብት ርቢ፣ ውሃ ቁጠባና ሌሎች እርሻ ነክ ዘርፎችም ስልጠናዎችን ለ1 ሚሊዮን ገበሬዎች ሰጥታለች። በአብያተ ክርስቲያናት ዙሪያ የንግድ ፎቆችን ሰርታ ለአገልግሎት ያዋለችው የኦርቶዶክስ ቤተ ክርስቲያን ከፍተኛ ገቢ ማግኘት የቻለች ሲሆን፣ የእኛው መጅሊስ ግን ጦር ኃይሎች አካባቢ የሚገኘውን ሕንፃ እንኳ ሰርቶ መጨረስ አቅቶት እስካሁን ድረስ ያላለቀውን ሕንፃ ለመጨረስ ብር ከሰዎች ይሰበስባል። አንዋር መስጊድ ዙሪያ አንድ እንኳ ሕንፃ መስራት ያቃተው ሲሆን በዙሪያው ያሉትን ሱቆችም የወሲብ ፊልም ለሚነግዱ ሰዎች ለበርካታ ዓመታት በማከራየት ህብረተሰቡን ለመበከል አስተዋጽኦ ሲያበረክት ቆይቷል። በአገራችን ከሚገኙት መዋለ ሕፃናት 60% ያህሉ በግል የሚተዳደሩ ሲሆን ብዙዎቹም በሃይማኖት ተቋማትና ግብረሰናይ ድርጅቶች ባለቤትነት የሚተዳደሩ ናቸው። ከዚህ ውስጥ በሙስሊሞች የተከፈቱት 2% ድርሻ ብቻ የሚይዙ ሲሆን በካድሬዎች የሚተዳደረው መጅሊሳችን እነሱንም ቢሆን ለማዘጋት እንቅስቃሴ ሲያደርግ ቆይቷል። ከጀማሪ ሁለተኛ ደረጃና ኮሌጆች ውስጥም ሙስሊሙ ያለው ድርሻ 1% ሲሆን ኦርቶዶክስ ቤተክርስቲያን በድግሪ የምታስመርቅባቸው 6 የሃይማኖት ኮሌጆች አሏት። የፕሮቴስታንቶቹ ተቋምም 8 የሃይማኖት ትምህርት መስጫ ኮሌጆች አሉት። ለዚህ ያልታደለው መጅሊሳችን ግን አንድ እንኳ ኮሌጅ መገንባት እንዳይችል በኢሃዲግና በደህንነቶቹ ተፈርዶበታል። ይባስ ብሎም አንድ ያለንን ተቋም አወልያን ለማዘጋት ከፍተኛ ጥረት አድርጓል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስር ያለው ማህበረ ቅዱሳን ለተለያዩ ዩኒቨርሲቲ ተማሪዎች በዲፕሎማና በሰርተፊኬት ደረጃ ክርስትናን የሚያስተምሩ 800 ያህል ባለሙያዎችን ያደራጀ ሲሆን እስካሁን 80,000 ያህል የዩኒቨርሲቲ ተማሪዎችን አሰልጥኖ አስመርቋል። ቤተክርስቲያኒቱም ለችግረኛ ተማሪዎች የ400,000 ብር እርዳታ አድርጋለች። በዚህ መሰል ማዕረግ ያልታደለው መጅሊሳችን ግን በዩኒቨርሲቲ የሚንቀሳቀሱ ሙስሊም ጀማዓዎችን ለማሳገድና ለማሳሰር ደብዳቤዎችን በመጻፍ ጊዜውን ይገድላል። ክርስቲያን ተራድኦ ድርጅት በስሩ 222 አባላት ድርጅቶችን ያቅፋል። ማኅበረ ቅዱሳን በስሩ 600 ማኅበራትን ይደግፋል። ወንጌላዊት ቤተ ክርስቲያን ደግሞ 37 አገር አቀፍና 16 ዓለም አቀፍ የእርዳታ ድርጅቶችን አስጠልላለች። ለራሱ በየ3 ዓመቱ ከፍትህ ሚኒስቴር ፍቃድ እየለመነ የሚያሳድሰው መጅሊሳችን ግን
ሌሎች ድርጅቶችን ማስጠለሉ ቀርቶ ባልተሰጠው ስልጣን ድርጅቶችን ለማዘጋት መከራውን ያያል። ሱብሃንአላህ። ይህ ሁሉ የመጅሊሳችን ድክመት ምክንያቱ የገንዘብ እጥረት መስሎት ከሆነ ግን በእርግጥም ተሳስተዋል። መጅሊሳችን ከሐጅ ጉዞ ብቻ ወደ ደህንነቶችና የመጅሊስ አመራር አካላት ኪስ የሚገባ በሚሊዮን የሚቆጠር ብር ያገኛል። ታማኝ መዋቅር ገንብቶ ዘካ ቢሰበስብም በአመት 9 ቢሊዮን ብር የሚደርስ ገቢ ባገኘ ነበር። ይህ ሁሉ ገንዘብ በረካ ቢጨመርበት ምን ያህል ሥራ መሥራት እንደሚችል ያስቡት። ነገር ግን ለሌሎች ሃይማኖቶች ሥልጣኔን አትንኩብኝ እንጂ የፈለጋችሁትን አድርጉ የሚለው የኢህአዴግ መንግሥት ሕዝበ ሙስሊሙ በተቋሙ አንዳችም ዐይን የሚገባ ሥራ እንዳይሠራ ስለሚፈልግ ብቻ ነው በደህንነቶቹ ተብትቦ ያሰናከለው። ኢና ሊላሂ ወኢና ኢለይሂ ራጅዑን። ሐጂ መሐመድ ሳኒ ሐቢብን በመሳሰሉ ታላላቅ የሙስሊም ኅብረተሰብ አባቶች ትግልና ዱዓ የተቋቋመው መጅሊስ ዛሬ በዘርፈ ብዙ ችግሮች ተጠፍሯል። በእጅ አዙር የሚሾሙ ባዕድ ግለሰቦች እየሾፈሩት ያለ በመሆኑ ሕዝበ ሙስሊሙን የሚያገለግል ሳይሆን የሚያገልና የሚገል፣ ሕዝበ ሙስሊሙን የሚያሳድግ ሳይሆን በእንጭጩ የሚያስቀር ተቋም ከሆነ ሰነባብቷል። መጅሊሳችን ባልመረጥናቸው የዲንም ሆነ የዱንያ ዕውቀት በሌላቸው የሕዝበ ሙስሊሙን አንድነት በሚጸየፉ ለሙስሊሙ መብት በማይታገሉ በሙስና በተጨማለቁ ለልማትም ምንም አይነት ተነሳሽነት በሌላቸው ሰዎች ተሞልቷል። የአባቶቻችንን የዘመናት ልፋትና ዱዓም አጨናግፏል። ሙሉ በሙሉ በመንግሥት ደህንነቶችና ባለሥልጣናት ትእዛዝ የሚንቀሳቀስ ሲሆን መንግሥትም ለምን ዓላማ ተቋሙን እንደሚጠቀምበት በሚገባ ግልጽ ሆኗል። መንግሥት መጅሊስን የሚፈልገው ሙስሊሞችን አክራሪ በሚል ውንጀላ ለማሸማቀቅ እጅ ለመጠምዘዝና ተቋማቶቻቸውንም ለማዳከም ብቻ ነው። በግልጽ ሙስሊሞች ላይ ራሱ ሊያደርጋቸው የማይችላቸውን በደሎች ለመፈጸምና ከጣልቃ ገብነት ውንጀላ ለመዳን እንደ ሽፋን ይጠቀምበታል። የመጅሊሳችን እውነታ ይኸው እንጂ ሌላ አይደለም። ለዓመታት የአንድነት ጸር የሆነው መጅሊስ ዛሬ ደግሞ ከምን ጊዜውም በበለጠ ሙስሊሞችን ለመከፋፈል ከመንግስትና ከሌሎች አጋሮቹ የተሰጠውን ተልዕኮ ለማስፈጸም ደፋ ቀና ማለቱን ተያይዞታል። አህባሽ የተባለውን አንጃ ከሊባኖስ በማስመጣትም አስገድዶ የማጥመቅ ዘመቻውን ጀምሯል። አህባሽ ሙስሊሞችን ለማታለል ስለሚያጠልቃቸው ጭንብሎች ጥቂት ተጨማሪ ነገሮችን እናንሳ። አንዳንዶች አህባሽ የተባለው ቡድን ራሱን ሱፍያ ነኝ ሲል በመጥራቱ እውነትም ሱፍያ የሆነ ይመስላቸዋል። ይህ ግን በፍጹም ትክክል አይደለም። አህባሽ ሱፍያ ነኝ ማለቱ ትክክለኛ ማንነቱ እንዳይታወቅ ያጠለቀው ጭንብል ብቻ ነው። ሙስሊሞችን ለመከፋፈልና ለማጋጨት ሱፍያና ውሃብያ መጋጨት አለባቸው ሲል የሚያምነው አህባሽ በገባበት ሀገሮች ውስጥ ሁሉ ለሱፍዮች የተጨነቀ በመምሰል እዚህና እዚያ የተፈጠሩ የመዝሃብ ግጭቶችን ትዝታ በመቀስቀስ ወንድም ወንድሙን እንዲጠላ በመንግስታት አፈሙዝ አሰልፎ እንዲሰጠው እሱም በተራው ብቻውን ሲቀር ተከላካይ አጋዥ ወንድም እንዳይኖረው ያደርጋል። አህባሽ እንደሚፎክረው ሱፍያ ለመሆኑን በቀላሉ ማረጋገጥ ይቻላል። ለምሳሌ አህባሽ ለታላላቅ ሱፍያ አስተማሪዎች አንዳችም አክብሮት የሌለው ሲሆን ብዙዎቹንም የቡድኑ አስተሳሰብ ነዳፊ በሆኑት አብደላህ ሀረሪ መጽሐፍት ውስጥ አክፍሯቸዋል። ተዓውን አለነህይ አኒል ሙንከር እና ተህዚሩ ሸር እያል ዋጅብ በተሰኙ ኪታቦቻቸው የአህባሽ መስራች ከቀደምትም ካሁንም በርካታ የሱፍያ ሼኾችን አክፍረዋል። ታላቁ የሱፍያ አሊም ሼኽ ሸዕራዊ፣ ሼኽ ዶክተር ሙሐመድ ሰኢድ ረመዳን አልቦጢ፣ ሼኽ ረጀብ ዲብ፣ ሼኽ ሀቢብ አሊ ጀፍሪ፣ ዶክተር ሼኽ ሙሐመድ አለዊ እና ሌሎችም ታላላቅ የሱፍያ ሼኾችን በኩፍር ወንጅለዋል። የሚከተሉትን የተለያዩ የሱፍያ ጠሪቃ ዑለሞችንም አክፍረዋል። ሼኽ ሰይድ ፈውዳ፣ ሼኽ ሐምዛ ዩሱፍ፣ የሼኽ ናዚም አልቁብሩሲ ነቅሸበንዲ ሐቃኒ ጠሪቃ፣ ሼኽ ጅብሪል ሀዳድ፣ ሼኽ ሂሻም ካባኒ፣ የሼኽ አሕመድ አልአለዊ ሻዚልያ ጠሪቃ ዑለሞች ማለትም ሼኽ መሐመድ አልሐሺሚ፣ ሼኽ አብዱልቃድር ኢሳ፣ ሼኽ አሕመድ ጃሚ፣ ሼኽ አብዱራህማን አሽጉሪ፣ ሼኽ ኑህ ኬለር፣ ሼኽ ፋራዝ ረባኒ፣ ሼኽ አቡበከር ሲራጁዲን፣ ሼኽ አብዱልቃድር አሱፊ፣ የቲጃንያ ጠሪቃ ዑለሞች በሙሉ እንዲሁም የባሬልቪና የዲዮባንዲ ጠሪቃ ዑለሞችን በሙሉ አክፍረዋል።
በሱፊያ ና በአህባሽ መካከል ያለው ግዙፍ ልዩነት ይህ ብቻ አይደለም። በኢትዮጵያ ሀገራችን ታሪክ እንኳን ብናይ ሱፊያ የነበሩት አያት ቅድመ አያቶቻችን በእስልምና ህልውና ላይ በፍጹም ሲደራደሩ አናገኛቸውም። ይልቁንም በአምባገነን አጼዎች ፊት ሀቅን ከመናገር በፍጹም ውልፍት የማይሉ ሙስሊም ወንድሞቻቸውን አሳልፈው የማይሰጡ ዲናቸውን ለብረዛ የማያጋልጡ በሰላት በጾማቸው እጅግ የጠነከሩ ከዚክርና ሰላዋት ዘንበል የማይሉ እስልምና ሲነካባቸው ጫካ ገብተው ራሳቸውን የሚከላከሉ ነበሩ። ዛሬ ሱፊያ ነኝ ሲል የሚዋሸው አህባሽ ግን ከጽዮናውያን አይሁዶች ጋር እስልምናን ለማጥፋት የሚዶልት በጥቃቅን ልዩነቶች እንደ ተራራ የገዘፉ ዑለማዎችን የሚያከፍር የሙስሊም ወንድሞቹን ደም በመንግስታት ጥይት ደመ ከልብ የሚያደርግ ሴቶቻችንን ሂጃባቸውን አስወልቆ በሚኒስከርት ለማስኬድ የሚሞክር ኢባዶቻችንን ሸርጡን ጠብቀን አማልተን እንዳንፈጽም ለዘመናት ያዝናቸውን ፍቅሃዊ አቋሞች ለመሸርሸር የሚደክም ስምምነት ስንፈጥር የሚቆጨውና የመዝሃብ ግጭት ሲፈጠር የሚደሰት አስከፊ ቡድን ነው። የጽዮናውያን ቅጥረኛው አህባሽና ሱፊያ አባቶቻችን ከቶ እንደምን እንዲሆኑ። ከዚህ ሁሉ በተጨማሪም የዓለም ዋንኛ የሱፊያ ተቋማት አንጃው በፍጹም ሱፊያን አስተምህሮት እንደማይወክልና ይልቁንም የጽዮናውያን ዋንኛ መሳሪያ መሆኑን በመግለጽ ከአንጃው አስጠንቅቀዋል። በሱፊያና በሻፊዒያ አስተምህሮት ላይ የተመሰረተው የአልአዝሃር ዩኒቨርሲቲ ሙፍቲ ሼክ አሊ ጁምዓ ከቡድኑ ያስጠነቀቁ ሲሆን የሱሪያው ታላቅ ሙፍቲ ዶክተር ወህበቱ ዙሃይሊም ሱፊያ ለመሆናቸውን ገልጸዋል። ሼክ መሐመድ ሰኢድ ረመዳን አልቡጢም የቡድኑን የተጣመሙ የተክፊር ተግባሮች አውግዘዋል። በማሌዥያ የሚገኘው ዓለም አቀፍ የፍትህ አስተዳደርና የምርምር ተቋም እንዲሁ አህባሽን ያወገዘ ሲሆን የዓለም ትልቁ የሱፊዎች ማዕከል መሆኑ የሚነገርለት የነቅሸበንድያ ቡድንም በአህባሽ ጥመት ዙሪያ በርካታ ፈትዋዎችን አውጥቷል። ይህ ሁሉ የሚያሳየው አህባሽ ከሱፊያ ስነ ምግባርና አስተምህሮቶች የራቀ ሴረኛ የጽዮናውያን ቡድን መሆኑን ነው። አህባሽ ማንነቱ እንዳይታወቅ ከሚያጠልቃቸው ጭንብሎች አንዱ ሃይማኖተኝነት ነው። ነገር ግን በመሬት ላይ የምናገኘው እውነታ ከዚህ እጅጉን ይለያል። አህባሽ የፖለቲካ እንጂ የሃይማኖት ቡድን አይደለም። በእስራኤል የመጀመሪያ የምስረታ ዓመታት እዚያው እስራኤል ውስጥ የነበሩት ሼክ አብደላህ ሀረሪ ወደ ሊባኖስ ከከተሙ በኋላ ጀምዕየተል መሻሪዕ አልኸይርያ አልእስላሚያ የተባለውን እስላማዊ ማህበር ተቀላቅለው ቢቆዩም መስራቹ ሼህ አህመድ አልአጁዝ በ1983 ሲሞቱ ግን ማህበሩን ለጽዮናዊ ፖለቲካዊ ዓላማቸው ዋነኛ መጠቀሚያ አድርገውታል። በሊባኖስ የእርስ በርስ ጦርነት ወቅትም የሱኒ ወታደራዊ ካምፖችን ሰርገው በመግባትና አዳዲስ ወጣቶችን መልምለው ለዓላማቸው በማሰለፍ የአባላቶቻቸውን ቁጥር ለመጨመር ችለዋል። ቆይቶም በ1990 የተወሰኑ አባላቶቻቸውን ለፓርላማ በማስመረጥ ጭልጥ ያለ ፖለቲካዊ እንቅስቃሴ ጀመሩ። ለማመን የሚያስቸግር በቢሊዮኖች የሚቆጠር ምንጩ ያልታወቀ በጀት የሚመደብላቸው፣ ከእስራኤል የስለላ ተቋም ሞሳድ ጥበቃ የሚለገሳቸው እንዲሁም በዓለም ዙሪያ ከ30 በላይ ቅርንጫፎች ያሏቸው አህባሾች ጽዮናዊ አጀንዳዎቻቸውን ለማስፈጸም የማይፈነቅሉት ድንጋይ እንደሌለና ኢማሞችን እስከ ማስገደል እንደሚደርሱም ይታወቃል። ሼክ አብደላህ ሀረሪ በአንድ ወቅት ወደ ምዕራቡ ሀገራት በሄዱበት ወቅት የሊባኖስ ሙፍቲ ዳግም ወደ ሊባኖስ የመግቢያ ቪዛ አስከለከሏቸው። ሼክ አብደላም ለጊዜው ወደ ለንደን በመሄድ ከእንግሊዝ መንግስት ለሊባኖስ መንግስት ማስጠንቀቂያ በማሰጠት እንዲገቡ የሚያዝ ደብዳቤ አጽፈው ተመልሰው ሊባኖስ ገቡ። ከገቡ ጥቂት ጊዜ በኋላ ግን ቪዛ ያስከለከሏቸውን ሼክ ሐሰን ኻሊድን በጠራራ ፀሐይ አስገደሏቸው። በሊባኖስ ጠቅላይ ሚኒስትር ረፊቅ ሀሪሪ ግድያም የአህባሽ ቡድን አባላት እጃቸው እንዳለበት በ2008 የወጣው የተባበሩት መንግስታት ሪፖርት ማጋለጡ ይታወሳል። በዚያው ዓመት በሂዝቦላ አባላትና በአህባሽ አባላት መካከል በመኪና ማቆሚያ ቦታ ምክንያት በተፈጠረ ግጭትም 4 የሂዝቦላ አመራር አባላት የተገደሉ ሲሆን አህባሾቹ ተስፈንጣሪ ቦምቦችና ከባድ መሳሪያዎችን ለተኩስ ልውውጡ ተጠቅመዋል። ሃይማኖትን ተገን ያደረጉ የፖለቲካ እንቅስቃሴዎችን አጠፋለሁ እያለ እየዛተ ያለው የኢህአዴግ መንግስት ህዝበ ሙስሊሙ
يشريع منقس لما مسرت يتنقساق سنو وميل يهسات ونجلا تقات يسان الزرسي هون يهباش منطات أسفل لاجنات كريستيانو تشين ببوليتيكا ويسلمنا دقاوش لما تبك انتهوني إنا قرال بتاقاران يوغن بوليتيكا ويسلمنا لما كلاكل تبلو يمتاو يلبانو سانجا كيتين يوم بودن بلاي ببوليتيكا يتزفق أمهونو يمنقستن ونجلا مسات يدرقوال بتاقاقين يمكينا ما قمياز أبوش كبار مساريوشن يمتاق موانجاوش بمن سليتي هون كبوليتيكا نزع هيمانتو يمش تدرقو يمتاسبوت زاري حزب كريستيانون بحسات ماسفراري يشرب براي اللوي هاريك نجا بحباش هايل تتقامي النتنا تورنيا بوليتيكاوي بحاري لفتر يمشلون تكر بمن لفتاو تزاقايشتي هون همسا سمنتي هلامتات ودوها لان الملس من قزيم اسلام اللي ما اطفاتي ميدو اللي توتسيوناويان لتلمدو تقباراتشو عند سبسباتك امتاو نبر استاذ عباس حسن سيسي من المعامرات المدمرة والخيانات القزرة ما لا يكشف عنها إلى أمل الزمن وحدة بتسنى مزحفاتشو سيوناويان أيهودوش كسبع متات بفيت أكتوبر 26/1954 لي كقبص ماري جمال عبد الناصر قارب مهون يسلم النان انكسك عسي لما عدا كان بعد الركوت مستراوي سيمبوزيام اندوان نيا جندا مسفل سميا درقو يازوحشو النتبوش كسبسبا ياقوم مدلجا ياتاكسو بسفات زرزروال بتالي دقمو مسلم وطاتو تل لما عدا كمنا انكسك عسي حشو لا مكسم سيونا ويانو وان نينات سدستي حفزاريوش ناس كمتوال عندنيا مسلم وطاتوش كمان نيا وماينات بوليتيكا وينكسك عسي اندقللو لما درق بإبادة متأمدننا بهتوننا عند بتشني إسلامي كبار الجون دياي ومدرج. ولتنيا مسلم وطاتوش بمذهب ليونة وتشاتش وزريع يبلد أن يتكرو مدرجنا يخلاف عن دوتشم بتأم قصفون دتاي وتشو مدرج. سوستنيا وطاتوش ينبيجو سنة كسلطاني تقارنه هنون دتاي وتشونا بسنة ونا بليلوتشم إسلام من تشلي ترتارين ديادو وتشو مدرج. أراتنيا إسلامي تقوماتنا مهابرات إرس بإرسم هنايا عند مهابر عبالات اندقاجو تنكرو مسراتنا كففلو تشن مفتر عمستنيا لو التاسيتو تشنا وندوش يتلجو سلطانو تشن بسلم الناسن بمستد للوش يوك الزرفو تشنا تمهرتو تشن بمدفاين اندياوات شو مادرق يهننم لسلمنا وكات بمينور قوكو تشفان مفزم ستستنيا بسرا لي يالو إسلامي تقامات زنا لما دبزز ليلوش درجتوش بمقوقم ببركات سراوش لي مسامارات وداتوش ترو على ما يلاحشون قدمت درجتوش تتو ودى ليلوش دي زنبرو مدرق سبحان الله أحباش النام السلوشو كبركات سر تعمتات بفيت تاقرو يتفزمي اللي سيرا كالات انجيلي لاي دلوم يهننو سيرا لما سفزم كزيوناوياني بي سراوني وسدوي هادقم قدم بلو سياسببت الناس ياقدو يقوينجي عند دنگت يتدمر انقسقاسي አይደለም ይታቹ የምታዩት የኢፌድሪ 5 አመት እድገትና የትራንስፎርሜሽን እቅድ ጥራዝ 2 ገጽ 29 እንደሚገልጸው ከሆነ መንግስት በ2003 አመት ለደት አንቀጽ 275ን መሰረት ያደረጉ አዋጆችን ለማውጣት አቅዷል የህገ መንግስቱ አንቀጽ 275 ደግሞ ሃይማኖትን የመተግበር ነጻነት ስለሚገደብባቸው ምክንያቶችና ሰበቦች የሚጠቅስ አንቀጽ ነው። አዎ የሃዲግ ለጥቂት አመታት የሰጣቸውን ጭላንጭል ሃይማኖታዊ ነጻነቶች መንደሶ ለመውሰድ መዘጋጀት ከጀመረ ቆይቷል። ህዝበ ሙስሊሙን አላማ የሚያመቻችና የሚያስመታቡን ደግሞ ከአህባሽ ሌላ ሊገኝ አይችልም። እናም ፖለቲከኛው አህባሽ ወደ ሀገራችን እንዲመጣ ተደረገ። ሰላማዊ ህይወታችንም አደጋ ላይ ወደቀ። ኢና ሊላሂ ወኢና ኢለይሂ ራጂኡን። በቀዳሚዎቹ ክፍሎች እንደተመለከት ነው ከ1987 ወዲህ መጅሊስ ሙስሊሞች መሆኑ ቀርቶ የሌሎች መጠቀሚያ ከዚያም ሲያልፍ ሙስሊሞችን መግጃ መሳሪያ ሆኖ ሲያገለግል ቆይቷል። የአህባሽ አስተምሮ ጅማሮና ኢላማም ይኸው የውጭ ኃይላት ፍላጎት መሆኑን በተጨባጭ ማስረጃ ጭምር ማሳየት ተችሏል። ይህ የአህባሽ ፕሮጀክት እንደ ቀልድ ምንም የሃይማኖትና የዓለማዊ ትምህርት ዕውቀት በሌላቸው
የመጅሊስ አመራሮች ተጠንስሶ ተግባራዊ መደረግ የጀመረ ሳይሆን በመንግስት የረጅም ጊዜ ቅር ተግባራዊ መሆን የጀመረ ነው። መንግስት ይህን ዓላማውን እውን ለማድረግ መጀመሪያ የፈጸመው ተግባር ይህን እቅዱን ሊያስፈጽምለት የሚችል አዳዲስ የመጅሊስ አመራሮችን ማስቀመጥ ነበር። በስፋት እንደሚታወቀው የመጅሊስ አመራሮችን በመምረጥ ሂደት ቁልፍ ሚና ያላቸው የመንግስት ደህንነት ሰዎች ናቸው። እነዚህ የደህንነት ሰዎች ከመጅሊሱ አመራሮች ጋር የጥቅም ግንኙነት በመፍጠርም ከፍተኛ ገንዘብ ሲመዘብሩ እንደነበር ይታወቃል። ከመጅሊሱ አመራሮች ኋላ ወንበር ተቀምጠው ትዕዛዝ የሚሰጧቸውና እያንዳንዱን ተግባራቸውን የሚከታተሏቸው እነዚህ ደህንነቶች ናቸው። በፌደራል መጅሊስ ውስጥ ታምሩ የሚል የደህንነት ስም ለረጅም ዓመታት ነግሶ ቆይቷል። ታምሩ ከኋላ በመሆን የመጅሊስ አመራሮች በስልጣን እንዲቆዩና የመንግስትን ፍላጎት እንዲያስፈጽሙ ሊተቀን ይጥራል። ከዚያ ጎን ለጎንም በውስጥና በሌሎችም የጥቅም ጉዳዮች ተጋሪ በመሆን ራሱን ሀብታም ባለጸጋ አድርጓል። አሁን ወንበር ላይ ያሉት የመጅሊስ አመራሮችም በደህንነት ሰዎች ለዚህ ዓላማ ተመልምለው የመጡ መሆናቸው የሚጠቁሙ ማስረጃዎች አሉ። ይህ የሚጀምረው ከሼህ መሐመድ ሳሊህ ነው። ሼህ መሐመድ ሳሊህ ሐረር ኮምቦልቻ ውስጥ የሚገኙ ግለሰብ ናቸው። እኒህ ግለሰብ የአህባሽ መስራች የአብደላ አልሐረሪ ተማሪ እንደነበሩ የሚታመን ሲሆን ለወደፊቱም በአካባቢያቸው የአህባሽ ዩኒቨርሲቲ ተቋቁሞ የአብደላ አልሐረሪ ተተኪ ሙፍቲ እንዲደረጉ ሀሳብ ተቀምጦ ነበር። ሼህ መሐመድ ሳሊህ አጎቱ በመሆኑ አሁን ያለው የመጅሊስ ፕሬዝዳንት አህመዲን አብዱላሂ በቀዳሚነት በኦሮሚያ የጸጥታ ቢሮ ኃላፊ ለማ መገርሳ ተመለመለ። አህመዲን አብዱላሂ በወቅቱ የሼህ መሐመድ ሳሊህ ቡና ቀጂ ነበር ሲሆን የጸጥታ ቢሮ ኃላፊ ለማ መገርሳ ከቡና ቀጂነት አንስተው ለዚህ ኃላፊነት ቦታ ለማብቃት ለዓመታት ሲኮተኩቱት ነበር። መጀመሪያ አረብ ሀገር ውስጥ የሚኖሩ ዶክተር ጀላን ገመዳ የሚባሉ ግለሰብ ለዚህ ቦታ ታስቦ የነበረ ቢሆንም አህመዲን አብዱላሂ ለሼህ መሐመድ ሳሊህ ካለው ስጋዊ ዝምድናና አህባሽነቱ ጋር ተዳምሮ ስልጣኑ እንዲሰጠው ተወሰነ። የአንዋር መስጂድ ኢማም ጣሃ መሐመድም ሼህ መሐመድ ሳሊህ በመንግስት ዘንድ ያላቸውን ሞገስ በመመልከት ልጃቸውን ለትዳር በመጠየቅ በ2000 ዓመተ ልደት ጋብቻ በመመስረት ከሼህ መሐመድ ሳሊህ ጋር ዝምድና ፈጥሯል። ቀጣዩ ሹመት የነበረው የምክትል ፕሬዝዳንትነት ቦታ ነው። ይህ ቦታ መሐመድ ኢብራሂም ለተባለ ግለሰብ ነበር እንዲሰጠው የተደረገው። መሐመድ ኢብራሂም በወቅቱ ለዚህ ቦታ ሲመለመል አዲስ አበባ ቶታል 3 ቁጥር ማዞሪያ አካባቢ የሚገኘው የአህባሽ ማዕከል ውስጥ በኃላፊነት ያገለግል የነበረ በመሆኑ ይህን ታሳቢ በማድረግ የመንግስት ደህንነቶች ምክትል ፕሬዝዳንት እንዲሆን ወሰኑ። በቀጣይነት የዋና ጸሐፊነቱ ቦታ የተሰጠው ለአል መሐመድ ሲራጅ ነው። አል መሐመድ ሲራጅ ይህን ስልጣን እንዲያገኝ ከበረከት ስምኦን ባለቤት ጋር ያለው የቅርብ የስጋ ዝምድና ከሰቆጣ አካባቢ መገኘቱና የአካባቢው ተወላጆች በስርዓቱ ውስጥ ያላቸው የጎላ ቦታ ከፍተኛ አስተዋጽኦ አድርገውለታል። በቀጣይነት ምክትል ፕሬዝዳንቱ መሐመድ ኢብራሂም ከሌሎች ጋር የጥቅም ግጭት ውስጥ ገብቶ ከምክር ቤቱ ተባሯል። ይህ የምክትል ፕሬዝዳንቱ ቦታ ለረጅም ጊዜ ክፍት ሆኖ ቆይቶ አቶ አዛም ይሱፍ በቅርቡ ተተክቶበታል። አቶ አዛም ሐረር ውስጥ የአህባሽ እንቅስቃሴ ያደርጉ እንደነበር የሚታወቅ ሲሆን ሐረር በሚገኘው የአህባሽ ማዕከል ውስጥም አገልግለዋል። አቶ አዛም በእምነታቸው አክራሪ አህባሽ ከመሆናቸውም በላይ በዓለም ላይ ያሉ እነ ኢማም ነዋዊን የመሳሰሉ የአሻኢራ መስመር አሊሞችን በማክፈር መጥፎ ዝና አትርፈዋል። የመጅሊስ የጽህፈት ቤት ኃላፊ ተደርጎ የተሾመው አቶ ጀማል መሐመድም የሚረሳ ሚና የለውም። ይህ ግለሰብ በቀድሞ ስሙ ገብረ እግዚአብሔር በሚል ይታወቅ የነበረ ቢሆንም ከ1990ዎቹ መጀመሪያ ጀምሮ ባልታወቀ ሁኔታ ስሙን እስከ አያቱ ድረስ ጀማል መሐመድ ሳሊህ በሚል በማስለወጥና መስለሙን በመግለጽ በመጅሊስ ውስጥ ተደላድሏል። ይህ ግለሰብ አሁንም ድረስ ሙስሊም የመሆኑ ጉዳይ አወዛጋቢ ነው። ግላዊ ዓላማውን ለማስፈጸም ቤተሰቦችን ከማሳሰርና ከማስገደል ወደ ኋላ የማይለው ሁሴን ኑረዲንም ከተመልማዮቹ ውስጥ ነበር። ሁሴን ኑረዲን ከ1997 ምርጫ በፊት በቀበሌ አፈጉባኤነት ይሰራ የነበረ ሲሆን በፈጸመው የሙስና ወንጀልም ከስራው ተባሮ ነበር። የኋላ ኋላ ግን ከአቶ በረከት ስምኦን ጋር በአላጌ ማሰልጠኛ ውስጥ ከተዋወቀ በኋላ ግላዊ ወዳጅነት በመፍጠርና የመንግስትን እቅድ እንደሚያስፈጽም ምሎ በመገዛት በአዲስ አበባ መጅሊስ ቁልፍ ቦታ ማግኘት ችሏል።
የአዲስ አበባ መጅሊስ ፕሬዝዳንት ተደርገው የተሾሙት እነ ሰይድ ግዛውና ባህር አብደላ የመሳሰሉ ግለሰቦችም ለቦታው ሲታጩ የአብደላ አልሐረሪ ያቀንቀይ መሆናቸውና የመንግስትን መቅር ለማስፈጸም ሙሉ በሙሉ ፍላጎት ማሳየታቸው ታይቶ ነው። የመንግስት ደህንነቶች እነዚህን ቁልፍ የስልጣን ቦታዎች ከደለደሉ በኋላ በቀጥታ ወደ ስልጣና ነበር ያመሩት። እነዚህን የተመረጡ ቁልፍ አመራሮች በሐረር ከተማ በመስከረም 2001 ለአንድ ወር የዘለቀ ስልጣና ተሰጥቷቸዋል። ከሐረሩ ስልጣና በኋላም የኢህአዴግ አባላቱን በሚያሰለጥንበት አላጊ የግብርና ኮሌጅ አመራሮቹ ስልጣና ተሰጥቷቸዋል። እነዚህ ስራዎች ከተጠናቀቁ በኋላ የእናቶ ኤልያስ ሪድማን ካቢኔ በመበተን እነዚሁ በመንግስት እንጂ በህዝብ ያልተመረጡ እንዲሁም በመንግስት ተወክተው የተጋገሩ ግለሰቦች በድራማ ስልጣን ላይ ወጡ። መንግስት ይህንን ተግባር ለረጅም ዓመታት ሲያከናውን እንደነበረና የመጅሊስ አመራሮችን ለራሱ ፖለቲካዊ ግብ ሲል በራሱ መርጦ ሲሾም እንደቆየ ዊኪሊክስ የተባለው መረጃ አስፈት ላኪ ድረገጽ ለዓለም ህዝብ አጋልጧል። ይህ ሲሆን የወቅቱ የአዲስ አበባ መስተዳድር አፈ ጉባኤና የቀድሞ መጅሊስ ውስጥ ይሰሩ የነበሩት አቶ ኤልያስ ሰይድ፣ አቶ ሪድዋን ሁሴን እና አቶ ከማል የተባሉ ግለሰቦች በታዛቢነት እንዲገኙ ተደርገው ነበር። የሹመት ስነ ስርዓቱ የተካሄደው በ2001 ግሎባል ሆቴል ውስጥ ነበር። የሹመት ስነ ስርዓቱ ከመካሄዱ በፊትም ማን ፕሬዝዳንት ማንስ ምክትል ፕሬዝዳንት መሆን እንዳለበት እንዲሁም ሌሎች የስልጣን እርከኖች በየትኛው ግለሰብ መያዝ እንዳለባቸው በተዘዋዋሪ መንገድ ከተነገረ በኋላ ከ40 ሚሊዮን በሚልቀው ሙስሊም ህብረተሰብ ስም ጥቂት እናውቅልሃለን ባዮች ምርጫ አደረጉ። የትግራይ እስልምና ጉዳዮች ምክር ቤትና የትግራይ ሸሪያ ፍርድ ቤት ፕሬዝዳንት ሼክ ኸድር አስመራጭ ሆነው ተቀመጡ። የደቡብ መጅሊስ ተወካይ የሆኑ አቶ ሙስጠፋ የተባሉ ግለሰብም ማን ፕሬዝዳንት መሆን እንዳለበት በመጠቆም ቀድሞ የተሰጣቸውን የቤት ስራ አከናወኑ። ምርጫ ያሉት ምርጫም በዚሁ መልኩ ተከናውኑ። ሙስሊሙ ይኸው የመጅሊስ አመራሮች ምርጫ ተደረገልህ ተባለ። እኛም እንዴት ከማለት ይልቅ በጋራ እሺ ተቀብለናል ላልን ውሎ አድሮም ጽዮናውያንና መንግስት በጋራ የሰጧቸውን ተልእኮ በአህባሽ አማካኝነት ማስፈጸም ጀመሩ። ይህንን ጸያፍ ተልእኮ አንግበው ወደ ስልጣን የመጡት አዲሱ የመጅሊስ አመራሮች ገና ከጅምሩ ይህን ውጥናቸውን ለማሳካት አያሌ ፕሮግራሞችን ነድፈው ተንቀሳቅሰዋል። ከእነዚህ እቅዶቻቸው ዋነኛው ግዙፍ የአህባሽ ማጥመቂያ ስልጠናዎች ከፌዴራል ጉዳዮች ሚኒስቴር ጋር በመተባበር ማዘጋጀት ነበር። ይህን እቅዳቸውን ከረጅም ጊዜ ልፋትና ጥረት እንዲሁም ቅድመ ዝግጅት በኋላ ነበር በሐምሌ 2003 ተግባራዊ ማድረግ የጀመሩት። በዚህ ስልጠና ከቀበሌ እስከ ፌዴራል የመጅሊስ መዋቅር የሚገኙ አባላት እንዲሳተፉ የተደረገ ሲሆን የፌዴራል ጉዳዮች ሚኒስቴር ሚኒስትር ዶክተር ሽፈራው ተክል ማርያም እና የመጅሊሱ ፕሬዝዳንት አቶ አህመድና አብዱላሂ ያደረጓቸው ንግግሮች መንግስትና መጅሊስ ህዝበ ሙስሊሙ ላይ ጦርነት ማወጃቸውን ያመላከተው ነበር። አንድ ሺህ 400 ዓመት ከማንም አገር በፊት ተቀብለን ይዘን የቆየነውን ባህል ዛሬ ከፈጣሪያችንና ከፈጣሪያችን ጋር ብቻ ወስነን የሚነዳውን እንወስንልሃለን ብሎ መንቀሳቀስ አክራሪነት ነው። መንግስት እርምጃውን በአፋጣኝ አይወስድም የሚል ትክክል ናቸው ያላቸው በአፋጣኝ እርምጃ ያልወሰድንበት ምክንያት ይህ ጎራ ማን ከማን ጋር የተሰለፈ ለመሆኑ በእርግጠኝነት ለመለየት ጊዜ የሚወስድ ስለሆነ ይህን ደግሞ በጋራ ነው የምንሰራው፣ ከእናንተ ጋር ሆነን ነው የምንሰራው። በጎ አድራጎት ድርጅቶች አካባቢ ላይ ያነሳችሁትን ነጥብ ነው ለሚመለከተው የመንግስት ክፍል ተላልፎ ነው መሰጠት ያለባቸው። በዛ በኩል በመንግስት በኩል የሚሰሩ ስራዎች አሉ፣ ተጠናክረው የሚቀጥሉ እንደሆነ በጋራም የምንሰራው እንደሆነ በእኛ በኩልም ከፍተኛ ቁጥጥር የሚደረግበት ነገር እንደሆነ ሊገልጽላችሁ ፈልጌ ነው። ሌላኛው ከመጅሊሱ እውቅና ውጪ የሚፈጸሙ ድርጊቶች ይቁሙ ብላችሁ ያቀረባችሁታል። ሲያመትም ሊያነሱት እንደተጠበቀ ሆኖ
በእኛ በኩል ከፈቃድ ውጪ የሚደረግ ትምህርት ዳዋ ትምህርት ከፈቃድ ውጪ የሚሰሩ መጀሰሮች ከፈቃድ ውጪ የሚሰሩ መስጊዶች ከፈቃድ ውጪ የሚሰሩ ቁጥባዎች በሙሉ መቆም አለባቸው ነው መቆም አለባቸው ነው ይሄንንም የመቆጣጠር ሙሉ ስልጣኑ ማንም የማይሻማው ሙሉ ስልጣኑ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና በስሩ ያሉ መዋቅሮች ናቸው። በእኛ በኩል በጠቅላይ ምክር ቤታችን ትልቁን የአክራሪ መፈልፈያ መድረክ አፍርሰናል። ማዕከላቸው ፈርሷል። ካሁን በኋላ እያንዳንዱ ማዕከል ላይ ያለው እናሰለጥነዋለን። የሐረሩ ስልጠና በተጠናቀቀ በቀናት ውስጥ ፌዴራል ጉዳዮች ሚኒስቴር በግዮን ሆቴል ባዘጋጀው ጋዜጣዊ መግለጫ የአባሽ ስልጠና ተጠናክሮ እንደሚቀጥል ተገለጸ። ይህንንም የሀገራችን ልጅ ኢትዮጵያዊ መሆናቸው አንድ ነገር ሆኖ ይህንኑ አስተምሮ በሀገራችንም ጭምር በምን አይነት መንገድ እናራምድ እንችላለን በሚል የተለያዩ ውይይቶች ሲደረጉ ቆይተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይህንን ስራ በበላይነት ሲመራ ነው የቆየው። ስለዚህም ዛሬ እዚህ ተገኝተው ለእኛም የራሳቸውን መልእክትና ትምህርት እያስተላለፉ ያሉ በራሳችን በፌዴራል ጉዳዮች ሚኒስቴርም በኩል ትልቅ ትኩረትና ቦታ የሰጠነው ጉዳይና እጅግ አድርገን ለማመስገን እንወዳለን። በዚህ ሂደት ላይ ትልቁን ድርሻም ሚናም እየተጫወቱ ያሉትን ሀጅ አብዱልከሪም በጂ እና የነሱን ተቋም በዚህ አጋጣሚ ለማመስገን እፈልጋለሁ። ይህ ግንኙነቶችን በመፍጠር የነሱንም ጉዞ ደርሶ መልስ ምን ሁሉ በማቀነባበር በጣም መሰረታዊ በሆነ መንገድ እያገዙን ነው ያሉት። እነሱንም ለማመስገን እፈልጋለሁ። ይሄ ጀመር እንጂ እንደተባለው የመጨረሻው አይደለም። ስለዚህ በቀጣይነት ለምሽ ተመሳሳይ መድረኮች ይኖራሉ ብለን ነው የምናስበው። በየክልሎችም ይኖራል እንደዚህ አይነት መድረኮች። አባሹ ሊባኖሳዊ ዶክተር ሰሚሮም አባሽን ለማስተማር በመንግስት ተጋብዞ ወደ ኢትዮጵያ እንደመጣ እንዲሁ ብሎ ለጋዜጠኛ ተናገረ። When I was invited by Dr. Shafavo, I took some time to check the situation in Ethiopia before meeting with you. I believe the Ethiopian government, Prime Minister Meles Zenawi, Dr. Shafavo, the Minister of Federal Affairs, and other ministers understand the issues very well and they are taking the proper and wise steps. I thank all of them for their hospitality. አንድ ሙስሊም አህባሽን ካልተከተለ ሸባሪ ነው የሚል እምነት ያላቸው የአዲስ አበባ ፍትህ ቢሮ ኃላፊ አቶ ጸጋዬ ለማርያም በኢትዮ ቻይና ቴክኒክና ሙያ ማሰልጠኛ ውስጥ ካይዶ በነበረው አህባሽ አስተሳሰብ ማጥመቂያ ፍጻሜ ላይ ተከታዩን ብለው ነበር። ማውያ የሃይማኖት ኩልነትን የማይቀበል ነው። ዋውያ የእምነት ስልጣነትን የማይቀበል ነው። ዋውያ በአገሪቱ ያለው ህገ መንግስታዊ ስርዓት ለማፈስ እየተቀጣጠለ ነው። ምክንያቱም እነዚህ የሚባሉት ዋውያ የሚባሉት በትምህርትም ብዙዎቹ ገፋ ያደረጉ እንደሆነ ይነገራል። አልፎ አልፎ ከምናያቸውም እንደዛ ነው። በገንዘብም አለ ብሩ ከየት እንደመጣ እግዚአብሔር ይወቀው። ብርም አላቸው። ከዚያ በቀጠሉት ጊዜያትም በርካታ ለቁጥር የሚታክቱ የአባሽ ስልጠናዎች በገጠርና በከተማ በሁሉም አካባቢዎች ተሰጥተዋል። በግምት 50 ሺህ ለሚልቁ ሰዎች የግዳጅ ስልጠናዎች ተሰጥተዋል። በሚሊዮኖች የሚገመት ገንዘብም ፈሰስ ተደርጓል። ይህን የአባሽ ስልጠና እንካፈል የሚያሉ በርካታ ኢማሞችና ዳዒዎች
بمجلس يجي دبداب بتصفو باتوار كان نزي مامو چاندو عوليا مسجد امام حاجي عمر ناچو حاجي عمر سلطانا سيگاب بزو فكرنيا لموناچو نا ديسو عوليا كولجين كاريكولم ونسرات تمرت باباش استمرو لملووت كولجين تماروش ما بارو بتماروش بكل كفتنيا تقاو مواس نصابت عوليا اندنيا نا هولتنيا درجة ديوم عوليا كولي تماروش بدار عبمون مجلسو يوسراچو عالمتن احباش دكور مجاوشن دياقوم باولیا کی بلوس بتکایری تقاوم سول فی تیکوتم فقادنیا سایون کرر تمالوچو ینت یاگی کمان سافاچو اسکدمو مجلسو بمسلمو حبرت سبلا یفصماچو یالو صیاف تکبارات اندیاقوم طراتوچ تدرکو نبر بتلایو یاگریتو کدلوچ سباسبو ارگاویاننا علماوچ تکفتنیا منگستا کالات ለጂም ለጠቅላይ ሚኒስትር መለስ ዜናዊ ያብፋር ዳብዎችን በመጻፍ እንዲሁም ችግሮችን በአካል ቀርቦ ለማስረዳት ተደጋጋሚ ጥያቄ ቢያቀርቡም ምንም አውንታዊ ምላሽ ሳያገኙ ቀርተዋል። ተማሪዎቹ በበኩላቸው መጅሊሱ አውንታዊ ምላሽ ለመስጠት ፈቃደኛ አለመሆኑን በመመልከት የመጅሊሱ አመራሮች ህጋዊነት ላይ ጭምር ከቀናት በኋላ ጥያቄ ማንሳት ጀመሩ። ይሄን ነበር ወጥሮውንም መጅሊሱ በሚፈጽማቸው ጸረ እስላም ተግባራት ሲሰለሰል የቆየው ህዝብ ሙስሊም ተማሪዎቹን ጸራይ መጅሊስ አመራሮች ንቅናቄ ተቀላቀለው። ንቅናቄ በጥር 2004 ጀምሮ ባውሊያ ብቻ ሳይሆን በሁሉም ያገሪቱ ክልሎች የሳምንቱ ጁማአ በመሰዋሰብ ሶስት ጥያቄዎችን በሰላማዊ መንገድ ለመንግስት አካላት አቀርበዋል። ጥያቄዎቹም አንደኛ አሁን ያሉት የመጅሊስ አመራሮች በዚህ ጋር ተመረጡ በመሆኑ አዲስ የመጅሊስ አመራሮች ምርጫ ይካሄድ። ሁለተኛ በሁሉም አካባቢዎች በግዳጅ እየተሰጡ ያሉ የአህባሽ ስልጣናዎች እንዲቆሙ። ሶስተኛ የዝበ ሙስሊሙ ተቋም የሆነው አውሊያ ከመድረስ ሊቅ በዝ በተመረጠ ቦርድ ተዳደር የሚሉት ነበሩ። ህዝቡ ለዚህ ጥያቄዎች ለመንግስት የሚያደርሱለት 17 አባላት ያሉት ኮሚቴ በመምረጥ ሰላማዊ እንቅስቃሴ ቢያደርግም መንግስት ግን አውንታዊ ምላሽ ከመስጠት ይልቅ ኮሚቴውንና ህዝቡን በአክራሪነትና ሽባርነት ሲወነጅል ታይቷል። በሰላማዊ መንገድ ህዝቡ የጠየቀውን የመብት ጥያቄም ሰላማዊ መንግስት ለመመስረት የሚደረግ ጥረት በማለት አጣጥሮታል። ኢትዮጵያ ከማንም በላይ ነውና ሱራችን ሰላም መንግስት ጠይቀውን ህጋዊ ጥያቄ የጥቂቶች ጥያቄ በማለትና ወደ ሌላ አቅጣጫ በማዞር ህዝቡን በአሽባሪነት ቢወነጅልም ህዝበ ሙስሊሙ ለሀገርም ሆነ ለሌላው ወገን ስጋት አለመሆኑን በተለያዩ አጋጣሚዎች እያሳየ ሰላማዊ ትግሉን ቀጠለ። መንግስት የህገ መንግስቱን ድንጋጌ ጥሶ በሃይማኖት ጣልቃ ገብቷል የሚለውን የሙስሊሙን ጥያቄ ከመመለስ ይልቅ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ሪዮፋና አዲስ ዘመን ሪፖርተር ሰንደቅና ዩቲዩብ ቻናልን የመሳሰሉ መንግስት አፈቀላጤዎችን በመጠቀም ሙስሊሙ ህብረተሰብ ሰላማዊ መንግስት በመመስረት የሌሎች እምነት ተከታዮችን በተለይም ክርስቲያኖችን ከሀገር ለማጥፋት እየተንቀሳቀሱ መሆኑን በማወጅ ህዝበ ክርስቲያኑ ላይ ስጋት ሲፈጥር ታይቷል። ከ70 ሚሊዮን የሚልቁ ኢትዮጵያውያን እየመራ የሚገኘው መንግስት በአገሪቱ ውስጥ ያሉ የተለያዩ እምነት ተከታዮችን ተቻችሎ ከማኖር ይልቅ አንዱንምነት ባንዱ ላይ ያነሳሳ ስልጣን ነው ለማራዘም መሞከሩ ወሉምነት ተከታዩ ዘንድ ትዝብት ውስጥ ከቶታል። ብዙዎችም በነታችን ምክንያት እንከፋፈልም ሲሉ ተደምጧል። የፌደራል ጉዳዮች ሚኒስትር በደብረዘይት ከተማ ለጋዜጠኞች አዘጋጅቶት በነበረው ስልጣና ሙስሊሞች ካራቴ በመሰልጠን በየአካባቢውም በከፍተኛ ደረጃ ራሳቸውን ያሳደጉ እንደሚገኙና የዚህም የመጨረሻ ዓላማ ሰላማዊ መንግስት በኢትዮጵያ መስርቶ ክርስቲያኖችን እየረገጡ መዛፍት ነው የሚንግግር ከመንግስት ጣላቾች አፍተደምጧል። ይህ ግን ከየትኛውም ክርስቲያኑ ግን ተቀባይነት ማግኘት አልቻለም። የሚገርማችሁ እኮ እድሜያችንን ሙሉ ስንሰማው ይኖር ነውን አላህ ወአክበር ሽብርተኝነት ብሎ አስፈራርተው ማለት እግዚአብሔር ታላቅ ነው ማለት እኮ ነው ወንድሞቼ። ይህን ስንቶቻችሁ ሰምታችኋል? ከልጅነት ስካውን እድሜያችሁ ኢትዮጵያ ውስጥ ዛሬ ግን እናቶ መለስ ካርድ ተጫውተው ከጨረሱ በኋላ
ያዋጣል ያሉት ምንድነው? ሙስሊሙና ክርስቲያኑን ማጋጨት። ሌላውን ካርድ በሙሉ አልሰራላቸው። ስለዚህ ሰሞኑን እንዳያችሁት የሙስሊሙ ህብረተሰብ መጀመሪያ ይቀረ አሁን ደግሞ ጸጥታ አርባር ተቃውሞውን ያነሳ። ይሄ ሲሆን መጥቶባችሁ ሸሪዓ ሊያውጁ ነው ቤተክርስቲያን ሊያቃጥሉ ነው ይላሉ። ክርስቲያኑ ፈሪ እንዲሆንና እንዲጠራጠር ነው ያሰቡት። ዝም ስንላቸው እኮ የምንከተለውንም ሃይማኖት ይመርጡ ፈለጉ እኮ። ካሁን በኋላ አልበሽ አልፎሽ አልባሽ ያሉ ሙስሊሙ እኮ በነሱ ትዕዛዝ እንዲያምን ፈለጉ። ድፍረት ነው። አንድ ክርስቲያን ኢየሱስ ጌታ ነው ብሎ ሲያምን፣ አንድ ሙስሊም አላህ አክበር ብሎ ሲያምን፣ ማን ነው በዚህ መሃል ገብቶ ኖ ያንተ ልክ አይደለም እኔ ምልህን ተቀበል ማለት? ምን አይነት ድፍረት ነው? ይሄ ድፍረት ከምን እንደመጣ ታውቃላችሁ? የባሳ አታምጣ ጊዜና ቅዝምዝም ዝቅ ሲሉት ያልፋል። ጊዜ እስካል የአባት ባሪያ ይግዛል የሚባል የሰነፎች ፍልስፍና ነው። ለዚህ ያበቃል። አትልም ሲሉ አትችልም ነው መልሳችን መሆን ያለበት። ይህን አደርጋለሁ ሲል ኖ ነው የኛ መልስ መሆን ያለበት። ስለዚህ 20 ዓመት የተፈጠረው ህዋት እስላምና ክርስቲያን ይጫረሳል ሲል ምንድን ነው የምንለው? ውሸት ነው። እዛው በጸበለህ አንተን ይህን ጣጣ ያመጣሁ ማለት አለብን እንጂ አንዳችን የአንዳችን ማስፈራሪያ ልንሆን አይገባም። ስለዚህ ሙስሊምና ክርስቲያን እጅ ለእጅ ተያዘን ህብረታችንን እናሳያቸዋለን። አንድ ጊዜ እጅ ለእጅ ተያዙልኝ። ሙስሊምና ክርስቲያን እጅ ለእጅ ተያዙ። ህብረትና አንድነታችን ለዘላለም ይኖራል። ህብረትና አንድነታችን ለዘላለም ይኖራል። ህብረትና አንድነታችን ለዘላለም ይኖራል። በፍቅር በአንድነት ልንመለስ ስርዓታችንን እናሳያቸዋለን። ሙስሊሙና ክርስቲያኑን መከፋፈል ያልተሳካለት መንግስት ሙስሊሙን ህብረተሰብ ለመከፋፈል ሌላ ዘዴ ከመጠቀም ወደ ኋላ አላለም። በመንግስት ትእዛዝ መጅሊስ ላልቁስ ጋዜጣ ስክሪኑ ላይ በምታዩት ደብዳቤ በየትሙ 22 ሺህ ብር ማለትም በየወሩ 88 ሺህ ብር እንዲከፈለውና አልቁስ በምላሹ ሙስሊሙን ዋህብያና ሱፊያ እያለ እንዲከፋፍል ኃላፊነት ተሰጥቷል። ሙስሊሙ ህብረተሰብ ላይ የአደባባይ ክህደት የፈጸሙት በገንዘብ የተደፈኑት ወይዘሮ ማርያ ቃዲ በቀድሞ ስማቸው ወይዘሮ ሜሮን ጥላሁን እንዲሁም ሁለት ልጆቻቸው አክረሚ ዘዲን እና አሚሪ ዘዲን ህዝበ ሙስሊሙን አንዱን ዋህብያ ሌላውን ሱፊያ እያሉ በመውሊድና በሌሎችም የኺላፍ ጉዳዮች ለመክፈል ቢጥሩም ይሳካላቸው አልቻለም። አልቁድስ የተከበሩ ታላላቅ ዑለማዎችን በመሳደብ የአህባሽን አስተሳሰብ በግድ ለመጫን ጥረት እያደረጉ ያሉትን የመጅሊስ አመራሮች በመደገፍና በሙስሊሙ ህብረተሰብ ህይወት መቃናት ጥረት እያደረጉ ያሉ ወገኖችን በአልቃይዳ እና ግንቦት ሰባት አባልነት ያለምንም ማስረጃ ሲወነጅል ቆይተዋል። ወይዘሮ ሜሮን ጥላሁን ከዚህም በማለፍ ከመጅሊሱ አቶ ጀማል ወይንም አቶ ገብረ እግዚአብሔር ጋር ጋብቻ ፈጽመዋል። ከዚህም በማለፍ መንግስት የአዲግ አባላትን በተለያዩ አካባቢዎች በመሰብሰብ ህዝቡን ለመከፋፈል ቢሞክርም አልተሳካለትም። የፓርቲው አባላት መንግስት ህገ መንግስቱን በመጣስ ሙስሊሞች የውስጥ ጉዳይ እየገባ መሆኑን አንድ በአንድ ጠቅሰው አስረድተዋል። መንግስት ግን ለዚህ ምላሽ አልነበረውም። ምክንያቱም እነዚህ ሁሉ ጣልቃ ገብነቶች በአሳማኝ ማስረጃዎች የተጠናከሩ ናቸው። ከአምስት ዓመታት በፊት በሰሜን አሜሪካ ትልቁ ኢትዮጵያውያን ዲያስፖራ ሙስሊሞች ድርጅት የሆነው በደር ኢትዮጵያ የመጅሊስን ጉዳይ ጨምሮ የኢትዮጵያ ሙስሊሞችን አንኳር ችግሮች መንግስት እንዲፈታ ለጠቅላይ ሚኒስትር መለስ ዜናዊ የአቤቱታ ደብዳቤ በማስገባት እንዲሁም ልዑካንን ከዚህ ከአሜሪካ ጭምር በመላክ ከጠቅላይ ሚኒስትር ጋር ውይይት ተደርጎ ነበር። ጠቅላይ ሚኒስትር መለስ በወቅቱ ለበድር ልዑካን ምላሽ ሲሰጡ ከፍተኛ የህዝብ ቅራኔ ያለበት መጅሊስም ሆነ ሌሎቹ ቅራኔዎችና ችግሮች በአጭር ጊዜ ውስጥ እንደሚፈቱ ቃል ገብቶ ነበር። ሆኖም ከዚህ የጠቅላይ ሚኒስትሩ ምላሽ በኋላ መንግስት በመጅሊሱ ውስጥ ያለው ሚናና ጣልቃ ገብነት ብሶ ታይቷል። በቀጣዮቹ ዓመታት እንደታየውም መንግስት በሃይማኖታችንና በተቋማችን አስተዳደራዊ ጉዳዮች ላይ ከመወሰን በዘለለ የእምነትና አምልኮ ተግባሮቻችንን ይዘትና ሁናቴ መወሰን፣ መገምገምና መቆጣጠር ጀምሯል። መንግስት ህገ መንግስቱን ጥሶ በሃይማኖት ጣልቃ መግባቱ ሳያንስ ጣልቃ ገብተዋል ያሉትን ወገኖች እንደ ወንጀለኛ መቁጠሩ አሳፋሪ ተግባር ተደርጎ ተወስዶበታል።
አቶ ወለቱ ብላታ በፌደራል ጉዳዮች ሚኒስቴር ውስጥ ፍተኛ ያላፊነት ቦታ ላይ የሚገኙ ግለሰብ ናቸው። እነዚህ ግለሰብ ሙስሊሙ ህብረተሰብ የመብት ጥያቄ የመንግስት ግልበጣን አላማ ያነገበ ነው የሚልም ወንጀላቸውን ሰንዝረዋል። ግለሰቡ ከዚህም አልፈው መንግስትን መቃወም ማለት መንግስትን መቃወም ማለት ነው ሲሉ ተደምጠዋል። የኢትዮጵያ እስልምና ጉዳዮች ምክር ቤት ህጋዊነት አንቀበልም ማለት እኮ የኢትዮጵያ መንግስት አንቀበልም ነው። ለምን ተጠቃቀቀ? ሀቁን አክብረን በመሸበት ማድረግ ይሻላል ነው። እሱ ጋር አይደለም ዋና ታርጌቱ። ዋና ታርጌቱ የኢትዮጵያ እስልምና ጉዳዮች ምክር ቤት አይደለም። ዋና ታርጌቱ ይሄንን መንግስት መገልበጥ ነው። ይሄንን መንግስት አንቀበልም ነው። ይሄንን ተጠቃቀቀ በደንብ ግልጽ አድርገው ይውጣልን እና ይለይንና መሞከር ነው እንዴ? ዞር ብሎ ወደ ጫካ ማን ወጣን ካላችሁ ፍትክ ገዝታችሁ ጫካ ግቡ መተዋሉ አይዲዮሎጂንና ሃይማኖትን አጥናቀሉ ነው በዚህ ያለው ያለው ሃይማኖት ሃይማኖት አይዲዮሎጂ ባይዲዮሎጂ። ያቶ ወነት ንግግር የሚሰጠን መልእክት በርግጥም እንደተባለው መንግስትና መንግስት መላእክት የማይችሉ መንግስትም ያሻውን ፖለቲካዊ ዓላማ የሚያስፈጽምበት መሳሪያው እንደሆነ ነው። እስቲ ይሄን ቪዲዮ ይመልከቱ። በኦሮሚያ ክልል በናዝሬት ከተማ ከኦራት በፊት በተካሄደው የአባይ ስልጣና ፍጻሜ ላይ የኦሮሚያ የጸጥታ ቢሮ ኃላፊ አቶ ፈቃዱ ሰቦቃ፣ የመጅሊሱ ፕሬዝዳንት አቶ አህመድን አብዱላህና አቶ አህበይ ኢብራሂም ለሰጡት አገልግሎት ሽልማት በማበርከት ምስጋና ሲሰጡና ውለታቸውን ሲከፍሉ ይታያል። አሁን ለኛ አቶ ሽልማት ይካጀራኒ ታ ከባጆም በከታ ደብያኒ አማ አጂ አብዱል ቃዲር ፈቶ አጂ አብዱል ቃዲር አህመድ ፈቶ ኢትዳፈታማ ኢትዮጵያ ኮሎማሮ ኢትዮጵያ ገረን ፈሪፈራስ ዛሪያ ከፈረደው ቡካቱራ አቶ አህመዲንና ሌሎች መድሪስ አመራሮች የመንግስትን የመከፋፈያ ፖሊሲዎችና አቅዶች ያለምንም አመንታ ተግባራዊ ሲያድርጉ የቆዩ መሆኑን ይህ ከአንድ የመንግስት ከፍተኛ ባለስልጣን የተሰጣቸው ሽልማት ለማንም ቢሆን በቂ ምስክር ነው። ሙስሊሙ ህብረተሰብ ይህን የመንግስትንና የመጅሊስን ህገወጥ ጋብቻ በመቃወም ነው ለወራትና ለአመታት ድምፁን ሲያሰማ የቆየው። ከነቀምት እስከ ወልቂጤ፣ ከወለጋ እስከ ጅማ፣ ከሐረር እስከ ናዝሬት፣ ከደሴ እስከ አድዋ፣ ከመቀሌ እስከ አዲስ አበባ፣ ከጭሮ እስከ ወራቤ ህገ መንግስቱ ይከበር፣ መንግስት ከሙስሊሙ ህብረተሰብ የውስጥ አጀንዳዎች እጁን ያውጣ፣ ነጻና ገለልተኛ የመድሪስ አመራሮች ምርጫ ይካሄድ፣ በግዴታ እየተሰጠ ያለው የአባይ ስልጣን አይቁም ሲሉ በኢትዮጵያ ምድር ከጫፍ እስከ ጫፍ የሚገኙ ሙስሊሞች ሁሉ ሲጮሁ ቆይተዋል። ግን መልስ የለም። የዚህ መልስ ጦት ግን በአገር ቤት የሚገኘውን ሙስሊም ማህበረሰብ ብቻ ሳይሆን በመላው ዓለም የምንገኝ ሙስሊም ዲያስፖራ ማህበረሰብ አባላትን ጭምር ያስቆጣ ነበር። በአገር ቤት የሚሰማው የኢትዮጵያ ሙስሊሞች ድምጽ ሺዎች ኪሎ ሜትር አቋርጦ በዓለም ዋና ዋና ከተሞች ተሰምተዋል። በአውሮፓ በቤልጂም ዋና ከተማ ብራሰልስ፣ በስዊድን ዋና ከተማ ስቶክሆልም፣ በአሜሪካ መዲና ዋሽንግተን ዲሲ፣ በካናዳ ዋና ከተማ ቶሮንቶና በደቡብ አፍሪካ መዲና ፕሪቶሪያ እንዲሁም በሌሎች አገራትና ከተሞች በተካሄዱ ግዙፍ ህዝባዊ ሰልፎች በአገር ቤት ነዋሪ ኢትዮጵያውያን ሙስሊሞች ላይ የኢትዮጵያ መንግስት የሚፈጽመውን ደባ እንዲያቆም ጠይቀናል። ስትራቴጂዎቹ አንዱ ኢትዮጵያውያን ሙስሊሞች ሸሪያን የሚያውጅ መንግስት መመስረት ይሻሉ ማለቱ ነበረ። ከዚህ የማምታታትና የማደነጋገር ስትራቴጂ የላቁ የሃይማኖት አባቶች የኢህአዴግን ፕሮፓጋንዳ ቸል በማለት የሙስሊሙን መብት ጥያቄ የ17ቱን የመፍትሄ አፈላላጊ ኮሚቴዎች የበሰለ አመራርን በመደገፍ አገር ቤትም ከሚካሄዱ ሳምንታዊና ሰላማዊ ተቃውሞ ሰልፎች በተጨማሪ በጠላት ሴራ አንድነቱን ሊያጣ የነበረው ሙስሊም እስላማዊ ወንድማማችነቱን ለማጠናከርና አብሮነቱን ለማሳየት ሱፊ ዋህብያ ሳይል በጋራ የአንድነትና የሰደቃ ፕሮግራሞችን ሲያዘጋጅ ቆይቷል። ይሁማ በአላህ የተጣለበትን በአንድ የእምነት ግምር የምንጠላጠል ኃላፊነት ከዳር ለማድረስ እርስ በርሱ በመከባበርና በመዋደድ የጠላቶቹን ሴራ ማክሸፍ ችሏል። ጥቃቅን ልዩነቶችን በማሳበጥ በሙስሊሙ መሃል የልዩነት ሾው ሊተክሉ ያሰቡት መጅሊስና መንግስት ህዝቡን ሊከፋፍሉበት ያሰቡት አጀንዳ የህዝቡ አንድ የመሆን ምክንያት ሲሆን ግን በየአቅጣጫው የጭቃ ጀራፋቸውን ማጮህ ጀመሩ። የፌዴራል መጅሊስና የአዲስ አበባ መጅሊስ
እንዲሁም የክልል መድረሶች በጋራ በመሆንና በተናጠል የህዝብ ሙስሊሙን ዲሞክራሲያዊ ጥያቄዎች ለማዳፈንና አንድነቱን ለመበጣጠስ ጉድጓድ ሲነሱ ቆይተዋል። ለዛውባ ፍትህ ቢሮም ብዙ ላይ የተነሳውን ተቃውሞ ለማስቆም በርካታ ስብሰባዎችን በመጥራትና ለተሰብሳቢዎቹ አበል በመክፈል መድረሱን የሚቃወሙ ሙስሊሞችን አሳልፋችሁ ስጡን ሲል በተደጋጋሚ ተሰምተዋል። ከተማሱት ጉድጓዶች መካከል አንዱ አህባሽን ሱፊያ አድርጎ በማቅረብ ለአሁን ወገኑ ሱፊያ ጠላት ማድረግ ሲሆን የመውሊድን የታላላቅ ሱፊ መሻይኾችን ስም እዚሁ ከአህባሽ አጀንዳ ጋር አያይዞ በማንሳት ሱፊውን ሙስሊም ህብረተሰብ ለማሳሳት ቢሞክሩም አልተሳካላቸውም። የአንዋር መስጊዱ ኢማም ሀጂ ጦሃ መሐመድ ሀሩንም የመድሪሱን አመራሮች የሚቃወሙትን ወገኖች ሲረግሙ ተሰምተዋል። አሁን መስጊዶች እየተደፈሩ ነው። አላህ በገዛ ቤቱ እየተደፈረ ነው። ዑለማዎች እየተደፈረ ነው ያለ ነው። እንደዚሁም ኡመቱ ሁሉ እየተደፈረ ነው። ሰላት ተከልክሎ መስጊድ እየተከፋፈለ ኡመቱ ከህዝብ ጋር እያጋጩ ነው ያሉት። እንደዚህ ወንድሞቻችን በተለይ መሰረት በሌለው ፓምፕሌት እየተረጨ ሰው ልጅ ታህሪብ እያደረጉ ነው። ዲናችን ለሀይ ታህሪብ ማድረግ ሳያዘ እኛ ግን የባስ ብለው መንግስትን እና ህዝበሰቡን ለማጣላት ሙስሊሙንና ሌላውን ለማጣላት እየተደረገ ያለ ሙከራ እጅግ የሚያሳዝን ነው። አንዋር እንደዘንድሮ ተሞክሮ አያውቅም። ሞላ ኢትዮጵያ ሞላ ሳውስ ያሉት መስጊዶች እንደዚሁ ናቸው። የእስልምና ወንድሞቻችን ወንድሞቻችን ምስሉን በስፋት ያውቃሉ። ይሄ ነገር በሁሉም ነገር ልንታገለው ይገባል። በዱዓም ልንታገለው ይገባል። በእርግማን እንሻሉ በአላህ እርግማን እስካስከተለ ድረስ ይሄ ከዛ ይባሴ ነው። እየተደፈርን ነው፣ እየተደፈራችሁ ነው። እስቲ የሲቪል ሰርቪስ ሚኒስትሩ አቶ ጁነዲ ሳዶ ባርሲ ተገኝተው የተናገሩትን ይህን ቪዲዮ ይመልከቱ። አበሽ ወንድ ደሙኝ አመንቲ ሼክ ከናሞቱ ሱፊያ አመንቲ አዲጣም በኪና ሱፊያ ኩልኩሉ ነይቱ አመንቲ መዘበብ ኢማም ሻፊይ ነምሆርዶ ኩጀቲ ኩልኩሉ ማላ ዋጥ ቆል ቀብ በሊና ደረደረኒ ሃንገ ዲነን ከተጣበ ፍራ ከጤ ተነተነኒ ነመጥ የሽክሱ ዳናማ ፕሮፌሰር ኪታቦ ነመጥ ይበለማ ፈቁታማ ነመበሬ ነብሪኩ ተደርካ ዱንያ ትረት ነመቤ ከማ ሱባኒ ቢየጂ ቁዳ ፍሶቹ አማጅ አልሸባብ አልቃይዳ ወሃቢያ አበሽ ታቡን ማለን ኢትዮጵያ አበሽ ኑይ ወመቶቶ ወኛ አሮብት ይንጂ አበሻ ከጀቁ ወልት ዲሩታ ኢላጅ አባው አስከተ ፈኒሱ ዳንዲራ አባው ፈኒሱ ወረዴው መቃ ካነቲ በየደ አበሽ ንዴሉ ሺ አብዱላህ ዳራ ይይደ ከበይ ኒያ ባሉ ማኩን ሀገር ቤት ይተይ ያገኝዶ ኢኑማላ ሱዲያ ምስኪ መደይ ፈለቁ ኦናንዱ ፈቀድ ወሩማን ወሪቲ ማጣ ታደጋ ዲራ አኩማይታት ይያ ማልኩ ከመጣይ ፈራ ከሚባሉ ከማጅ አው አቶ ጁነዲና መንግስታቸው የኢትዮጵያ ምድር እንዲኖር የሚሹት ዳኢፍ ሙስሊም ነው። ከመንግስታው ይመጡን ሲነቁበት ዲኑን ሲያጠቁበት በዝምታ የሚቀመጥ ዳኢፍ ደካማ ሙስሊም። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ወቸልታለው ለ3 10 አመታት ታግይልታለው የሚለውን ጥቁሞት ዘብ መቆም ፖሊሲ ወደ ጎን ተወጥ በማድረግ ሙስሊም አባላቱን እንዲሁም የሌሎች እምነት ተከታይ አባላቱን በመሰብሰብ ዲሞክራሲያዊ መብትን የጠየቀውን ጭቁን ኢትዮጵያ ሙስሊም በአክራሪነትና በአሸባሪነት ፈርጇል። ፓርቲው ለመወያያ ብሎ ባቀረባቸው የተለያዩ ሰነዶች አንዱን ሙስሊም ነበር፣ ሌላውን ደግሞ አዲስ ሙስሊም በማለት ሊከፋፍል ከፍተኛ ጥረት አድርጓል። የመጅሊስ አመራሮች መቃወምንም እንደ ትልቅ ወንጀል በመቁጠር ለፓርቲው አባላት ከፍተኛ ማስጠንቀቂያ ሲሰጥ ቆይተዋል። ከዚህም ከፍቶ ግን ሀገሪቱ መሪ ጠቅላይ ሚኒስትር መለስ ዜናዊ ሚያዝያ 2004 ፓርላማ ቀርበው ኢትዮጵያውያን ሙስሊሞች ስላነሷቸው የመብት ጥያቄዎች የሰጡት ምላሽ እንደ ፓርቲያቸው ሰነዶች ሙስሊሙን ነባሩና አዲሱ ብለው ከመከፋፈላቸውም በላይ የአክራሪነት አስተሳሰብ በሙስሊሙ ህብረተሰብ ውስጥ ሰርጾ ገብቷል፣ ይህም ባጭሩ መቀጨት ይኖርበታል በሚል በድፍረት ተናግረዋል። ኢትዮጵያ ውስጥ አብዛኛው ህዝብ ሙስሊም ነው። ስታቲስቲክስ ያቀረበው መረጃ ውሸት ነው። አብዛኛው ህዝብ ሙስሊም ስለሆነ
የእስላም መንግስት ነው መቋቋም ያለበት የሚል ቅስቀሳ በሰፊው ነው የሚካሄደው በእነዚህ አክራሪዎች። ጠቅላይ ሚኒስትሩ በማብራሪያቸው መግቢያ ላይ መቻቻልን አስመልክቶ የተከሱት ከመቻቻል መርህ ያፈነገጠ ምሳሌ ሙስሊሙ ህብረተሰብ በኢትዮጵያ ምድር እንዲኖር የሚሹት ታቦት አክባሪና ታቦት ሸኝ የሆኑ ብቻ እንደሆነ አመላክተዋል። ከዚህ አስተሳሰብ ውጭ የሆኑ ሙስሊሞች የመቻቻል ባህልን የሚያደፈርሱ አክራሪዎች እንደሆኑ ተናግረዋል። ከአርባ ሚሊዮን የሚልቀው ሙስሊም ማህበረሰብ በአደባባይ እየጠየቀ ያለውን የመብት ጥያቄ ግን ጠቅላይ ሚኒስትሩ እንዳላዩ እንዳልሰሙ ሆነው የጥቂቶች ብለው አልፈውታል። በሙስሊሞቹ ውጣዊ አጀንዳዎች ላይ አዛዥ መሆን አለብኝ ሲሉ የከረሙት ዶክተር ሽፈራው ተክለማርያም የሚመሩት የፌዴራል ጉዳዮች ሚኒስቴርም የሚሊዮን ሙስሊሞችን ድምፅ የአሸባሪዎች የአክራሪዎች ድምፅ ሲል ፈርጆ የመብት ንቅናቄውን ያነሱ ወገኖችንም ከተግባራቸው ይታቀቡ ሲል ከባድ ማስጠንቀቂያ ሰጥቶ ነበር። ይህ ነው ሰላማዊ የመብት ጥያቄ ላነሳው ሙስሊም የተሰጠው ምላሽ። ይህ ነው በሃይማኖቴ ጉዳይ መንግስት ጣልቃ ይግባብኝ አዲስ ሃይማኖትን ተቀበል ተብዬ አልገደድ ላለው ህዝበ ሙስሊምም የተሰጠው አጸፋ። መንግስት ህዝቡ ያነሳቸውን ተገቢና ዲሞክራሲያዊ ጥያቄዎች ለማፈን በየቦታው በሺዎች የሚቆጠሩ ሙስሊሞችን ሲያስርና ሲያንገላታ ቆይቷል። እስሩ ከአስራ አመት ህጻናት አንስቶ የሰማንያ አመት አረጋውያንን ጭምር ያጠቃለለ ነው። የሳምንቱ ጁማ ከሶላት መልስ ለምን አላሁ አክበር አላችሁ ፓምፍሌት ለምን አነበባችሁ ተብለው ወህኒ የሚገቡና በእስር የሚማቀቁ ቁጥራቸው የትየለሌ ነው። በእስር ቤትም ድብደባና ክብረ ነክ ተግባሮች የተፈጸመባቸው ሙስሊሞች ቁጥር ተቆጥሮ የሚያልቅ አይደለም። በገጠሩና በክልል ከተሞች የአባሽን ስልጣና ካልተሳጥፋቸው ተብለው ጻቻ የደረሰባቸውና የጠመንጃ አፈሙዝ የተደገነባቸው ዑለማዎችና አረጋውያን ማን ይድረስልን እያሉ ዋይታቸውን በማሰማት ላይ ይገኛሉ። ከዚህም አልፎ ግን የመንግስትን በሃይማኖት ጉዳይ ዘልቆ መግባት በአደባባይ የተቃወሙ የሞትን ጽዋ እንዲጎነጩ ተደርጓል። ከወራት በፊት የአባሽን አስተምህሮ በመቃወም ትምህርት ይሰጥ የነበረው ወንድም ዩሱፍ መሐመድ በአማራ ክልል በወሮታ ከተማ በመኖሪያ ቤቱ አቅራቢያ በአሰቃቂ ሁኔታ ተገድሏል። ከወራት በፊትም በሲዋ ሳሳ ከተማ መንግስት በሃይማኖት ጣልቃ ገብቷል ብለው አደባባይ የተናገሩ ሼክ መስዑድ የተባሉ ግለሰብ በፖሊስ ከፍተኛ ድብደባ ከደረሰባቸው በኋላ የአካባቢው ህዝብ ግለሰቡን ለማዳን ጥረት ሲያደርግ ፖሊሶች ከፍተኛ ኃይል በመጠቀም በወሰዱት እርምጃ ከአራት ሰዎች በላይ ህይወታቸው ሲያልፍ በርካቶችም ከፍተኛ የመቁሰል አደጋ ደርሶባቸዋል። ከሟቾቹ ውስጥ አንዱ ህፃን ልጅ ነበር። እነዚህን ሰላማውያን ደም በአደባባይ እያፈሰሰውና ህይወት የቀጠፈው መንግስት ግን ሃይማኖታዊ ጦርነት ሊቀሰቅሱ ሲሉ እርምጃ ተወሰደባቸው ብሎ በሚዲያ የቅጥፈት ወሬ አስነገረ። በምዕራብ አርሲ ዞን አሳሳ ከተማ በሃይማኖት ሽፋን የፖለቲካ ጥቅም ሲያራምድና የጂሃድ ጦርነት ሲቀሰቅስ የነበረ ግለሰብ በቁጥጥር ስር ዋለ። ግለሰቡ ያደራጃቸው ጥቂት ግብረ አበሮቹ ተጠርጣሪውን በኃይል ለማስለቀቅ በፈጠሩ ግጭት በሰው ህይወትና በንብረት ላይ ጉዳት ደርሷል። ወትሮውንም ሰላማዊ ሙስሊሞችን በጸረ አገርነትና በጸረ ህገ መንግስትነት የሚፈርጀው የኢህአዴግ መንግስት በየአካባቢው እንደ ቀልድ ሲያስራቸውና ሲገላቸው የነበሩ ሰላም ወዳድ ሙስሊሞችን ሁሉ አክራሪና አሸባሪ እያለ ሲዘልፍ ኖሯል። እንዲህም ሆኖ ግን መንግስት ለእያንዳንዱ ሟች ቤተሰብ የጥም ካሳ በሚል ገንዘብና የእርሻ መሬት ሰጥተዋል። የተገደሉት ሰዎች ንጹሐን ለመሆናቸው የካሳ ክፍያው ብቻ በቂ ነው። ምክንያቱም ለአሸባሪ የደም ካሳ የሚከለክል እንጂ የሚፈቅድ ህግ በኢትዮጵያም ሆነ በሌላ ሀገር የለም። ይህ እምነት ከአገሪቱ መሪ አቶ መለስ ዜናዊ የመነጨ ለመሆኑ ምንም ጥርጥር የለውም። አቶ መለስ ዊኪሊክስ በተባለው የአሜሪካ መንግስት ምስጢሮችን በሚያጋልጠው ድረገጽ ስለ እስልምና ሃይማኖት ያላቸው መጥፎ እይታ በግልጽ ተቀምጧል። አቶ መለስ ለአንድ ከፍተኛ የአሜሪካ ባለስልጣን እስልምናንና አሸባሪነትን ለይቼ ለማየት ይቸገራሉ ብለዋል። አዎ የአዲግም ሆነ አቶ መለስ ሙስሊሞች ያላቸው ምልከታ ከአይሁድ ጽዮናውያን የከፋ እንጂ የተሻለ አይደለም። በአሳሳ የተገደሉ ሙስሊም ወንድሞቻችን ደም ለኢህአዴግ ግድ ባይሰጠው ሌሎችን ግን አስቆጭቷል። ከእነዚህ መካከል በስደት ሰሜን አሜሪካ የሚገኘው ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አንዱ ነው። ቤተ ክርስቲያኑ ኃላፊዎች በሰጡት ጋዜጣዊ መግለጫ የንጹህ ሙስሊም ኢትዮጵያውያን ህይወት መቀጠፍ አሳዝኖናል ብለዋል። ሙስሊሙ ህብረተሰብ ላነሳቸው ጥያቄዎችም ወንድማዊ ድጋፋቸውን እንደሚለግሱ አስገንዝበዋል። ወንድሞቻችን እስላሞችም ደግሞ ኢትዮጵያውያን በመሆናቸው
እየተገፉ እየተበደሉ ነው የሚገኙት ስለነሱም ቢሆን ቤተክርስቲያን ትጮሃለች ምክንያቱም ኢትዮጵያውያን ናቸውና በሃይማኖታቸው ብቻ ሳይሆን ኢትዮጵያውያን በመሆናቸው የኛ ድል እየገጠማቸው ነው ያሉት ስለዚህ በመስጊድ ላይ ብዙ ችግር አለባቸው በሀገር ላይ በአስተዳደር በአመራር ብዙ ችግር አለባቸው አሁንም ድምጻችን ስለነሱ ምንጮሃለን በአንድ ቦታ ላይ ብዙ እስላሞች እንደተገደሉ ሰምተናል በምን ምክንያት በሀገራቸው ላይ ስደተኞች በሀገራቸው ላይ የሞት ጽዋ ተሳታፊዎች እየሆኑ ይገኛሉና በዚህ አጋጣሚ የምናገር እስላሙም ወገናችን ክርስቲያኑን በመደገፍ ክርስቲያኑም ወገናችን እስላሙን በመደገፍ ሁሉም እንዲነሳና ድምጡን እንዲያሰማ በዚህ አጋጣሚ ጥሪዬን አቀርባለሁ ይውሉ ሆኖም ግን የአሪክ መንግስት በኢትዮጵያውያን ሙስሊሞች ላይ የሚፈጸመውን ያፈና ተግባር አላቆመም አሁን በላይ ላሉት የመጅሊስ አመራሮች በመጅሊሱ ታሪክ ያልታየ ከፍተኛ በጀት በመበጀት ሙስሊሞችን አንድነት ለመከፋፈል ስልጣናዎችና መድረኮች በማዘጋጀት ላይ ይገኛል አቡዲያንም በሂደት የአህባሽ ዩኒቨርሲቲ ለማድረግ ፌደራል ጉዳዮች ሚኒስቴርና መጅሊስ ሊባኖስ ቤሩት ከሚገኘው የአህባሾች ግሎባል ዩኒቨርሲቲ ጋር ስምምነት ፈጽመዋል የመስጊዶችን የውሃና ኤሌክትሪክ ፍጆታ ክፍያዎች መሸፈን ተቸግሮ ሙስሊሙ ለየተቀን ሳንቲም የሚማጸነው መጅሊስ በሚሊዮን የሚቆጠር ገንዘብ እያወጣ ሰፋፊ አህባይ ስልጣናዎችን እየሰጠም መንግስት እኔ የለውበትም ብሎ ሊሞግተን ይሞክራል የአህባሽና ስልጣናዎቹ የሀሳብም ሆነ የገንዘብ ምንጭ ጽዮናውያንና መንግስት መሆናቸው ምንም ጥርጥር የለውም አሁን ደግሞ መንግስት የመጅሊስ አመራሮች ምርጫ ለማካሄድ ጉድ ጉድ ማለት ጀምሯል ሙስሊሙ ህብረተሰብ አዳዲስ የመጅሊስ አመራሮችን በራሱ እስላማዊ መንገድ ለመምረጥ የተንቀሳቀሰ ቢሆንም መንግስት ግን አሁንም ህገ መንግስቱን በመጣስ የመጅሊስ አመራሮችን ምርጫ በራሱ መንገድ በማድረግ የራሱን አሻንጉሊቶች የህዝበ ሙስሊሙ መሪ ብሎ ለማስቀመጥ ቅድመ ዝግጅት አድርጎ ጨርሷል መንግስት በዚህ ሂደት የመጅሊስ አመራሮች ምርጫ አስፈጻሚ አድርጎ ያስቀምጠው ተጠሪነቱ ለመጅሊስ ፕሬዝዳንት የሆነውን የዑለማ ምክር ቤት ነው ምክር ቤቱ የአባሽ አቀንቃይ በሆኑ ዑለማ ተብዬዎች የተሞላና ምርጫው ለማስፈጸም የሞራልና የሥራ ብቃት ቢያንሰውም መንግሥት ከውሳኔው ወደ ኋላ ሊያፈገፍግ አልቻለም በአሁኑ ሰዓት የፌዴራል ጉዳዮች ሚኒስቴር በዑለማ ምክር ቤቱ ስም ምርጫውን በማካሄድ ላይ የሚገኝ ሲሆን ለምርጫው ማስኬጃ የሚሆን በጀትና መመሪያ በማዘጋጀት ለመጅሊሱ አመራሮች ማስረከቡ የሚታወቅ ነው የፌዴራል ጉዳዮች ሚኒስቴር በአዘጋጀው የምርጫ መመሪያ ምርጫውን መሳተፍ የሚችሉት የነባሩ እስልምና ተከታዮችና የአህባሽ ስልጠና ላይ የተካፈሉ ብቻ መሆን እንዳለባቸው መስፈርት አስቀምጠዋል ዋሃብያና ሰለፊዎች ወደ ምርጫው መግባት አይችሉም በማለት ክፍፍል ለመፍጠር ሞክረዋል ሙስሊሞች ህገ መንግስቱ ላይ እምነት የሌላቸው በሚመስል መልኩም ህገ መንግስቱንና የአምስት ዓመቱን የእርግትና ትራንስፎርሜሽን እቅድ የተቀበለና ተግባራዊነቱ የተዘጋጀ እንዲሁም በአገር አቀፍ ደረጃ የተጀመረውን የጸረ አክራሪነት ትግል የተቀላቀለ በማለት መንግስት የራሱ የሚላቸውን ሰዎች ብቻ ለማስመረጥ መዘጋጀቱን ያመለክታል የምርጫው ማካሄጃን ቦታ በተመለከተም ሙስሊሙ ህብረተሰብ እንደሚሻው በመስጊድ ከማድረግ ይልቅ በወረዳና ቀበሌ ጽህፈት ቤቶች ምርጫውን በማካሄድ መንግስት የሚሻቸውን ሰዎች በቀላሉ ወደ መጅሊስ አመራርነት ለማምጣት ጥረቱን ቀጥሏል ህዝበ ሙስሊሙ በተገኙ አጋጣሚዎች ሁሉ ምርጫው መካሄድ ያለበት በመስጊዶች ብቻ እንደሆነ ቢያሳስብም መንግስት የሙስሊሙን ጩኸት ጆሮ ዳባ ልበስ ብሎ ምርጫውን በወረዳዎችና ቀበሌዎች አካባቢ ማድረጉን ተያይዞታል በአሁኑ ሰዓት ገና ምርጫው ከመካሄዱ በፊትም መንግስት ለመጅሊሱ የአመራር ቦታዎች ቀድሞ ሰዎችን መልምሎ በማዘጋጀት ከ1992 ምርጫው አይከፋ ጸረ ህገ መንግስት ተግባር በመፈጸም ላይ ይገኛል ለቁልፍ የመጅሊስ ከፍተኛ የአመራር ቦታዎች መንግስት አህባሾችን ያዘጋጀ መሆኑ የሚታወቅ ሲሆን ከዚህም በተጨማሪ አዲስ በሚመጣው የመጅሊስ ካቢኔ ውስጥ የትግራይ መጅሊስ እና ሸሪዓ ፍርድ ቤት ፕሬዝዳንት የነበሩትን ሼክ ኸድር የመጅሊሱ የሰላም መምሪያ ኃላፊ የነበረውን አቶ ጀማል መሐመድ የመጅሊሱ የጸጥታ አማካሪ የነበረውን አቶ ሙራድ ጀማል እንዲሁም የዑለማ ምክር ቤቱን ጸሐፊ ሼክ ኢዘዲን አብዱል አዚዝ በአማካሪነት ስም መጅሊሱ ውስጥ እንዲቆዩ መንግስት ከፍተኛ ጥረት በማድረግ ላይ ይገኛል ይህን ሁሉ ተግባር ሲፈጽም የቆየው መንግስት አሁን ደግሞ በኦሮሚያና በሌሎችም ክልሎች አለሱና ወልጀማዓ የሚል የአህባሾች ማህበር በማቋቋም ሙስሊሙን
አሁንም ከፋፍሉ ለመግዛት ጥረት በማድረግ ላይ ይገኛል። ከቀናት በፊት የኦሮሚያ ክልል አለሱና ወልጀማ ማህበር በይፋ የተቋቋመ ሲሆን በዚሁ ምስረታ ወቅትም የሲቪል ሰርቪስ ሚኒስትሩ አቶ ጁነይዲን ሳዱን ጨምሮ ሶስት ከፍተኛ የመንግስት ባለስልጣናት በመገኘት ለማህበሩ ምስረታ ያላቸውን ድጋፍ አሳይተዋል። ይህ ማህበር እስከታችኛው የህብረተሰብ ክፍል ድረስ እንዲዋቀር ጥረቶች በመደረግ ላይ ከመሆኑም በላይ መንግስት ለማህበሩ 30 ሚሊዮን ብር መስጠቱም ታውቋል። ይህ ማህበር በሌሎች ክልሎች እንዲቋቋምም ለማድረግ ጥረቶች ቀጥለዋል። የዚህ ሁሉ የመንግስት ጥረት ዓላማ የሙስሊሙን ህብረተሰብ የሃይማኖት ነጻነት ከፎ እንዲሁም ሙስሊሙን ህብረተሰብ በጎሳና በአስተሳሰብ ከፋፍሎ በባርነት ለማኖር ነው። ከዚህ ዓላማ ጀርባ የዓለም አቀፍ ጽዮናውያን እጅ እንዳለ የሚታመን ቢሆንም በአገር ውስጥ የሚገኙ ጥቂት አክራሪ ፕሮቴስታንቶች ሚናም ቀላል አይደለም። እነዚህ አክራሪ ፕሮቴስታንቶች ከ1992 ጀምሮ የኢትዮጵያ ፖለቲካ ውስጥ ዘልቆ በመግባት ኦርቶዶክሱንና ሙስሊሙን በማጋጨት የተቻለ ኃይል ለመሰብሰብ ጥረት ሲያደርጉ ቆይተዋል። ምንም እንኳ የሀገራችን የፕሮቴስታንት አማኞች መሰል ዓላማ ባያነግቡም እነዚህ ጥቂት የፖለቲካ አጀንዳ ያላቸው ፕሮቴስታንቶች ግን እስልምና ላይ ሴራ ሲሸርቡ ቆይተዋል። እስልሙ ላይ ጦርነት ያወጀው የፌዴራል ጉዳዮች ሚኒስትር ዶክተር ሲፈራው ተክለማርያምና እሱ የሚመራው የፌዴራል ጉዳዮች ሚኒስቴር መስሪያ ቤት ውስጥ የሚገኙ 7 ቁልፍ ቦታዎች የተያዙት በእነዚሁ አክራሪ ፕሮቴስታንቶች ነው። በአሁኑ ወቅት የኢትዮጵያ ሙስሊም ህብረተሰብ በተከታታይና አደገኛ ፈተና ውስጥ ነው የሚገኘው። ሀገርን በሰላም ለማስተዳደር ቃል ገብቶ ስልጣን የያዘው መንግስት ህዝበ ሙስሊሙን ከፍተኛ ችግር ውስጥ ከቶታል። በሃይማኖቱ ሉዓላዊነት ላይም ከፍተኛ ፈተና ጋርጦበታል። በዚህ የፈተና ወቅት ወደ አላህ መመለስና በዱዓ መጠንከር እጅግ አስፈላጊ ሲሆን፣ በመቀጠልም የሚከተሉትን መፍትሄዎች በተግባር ላይ መዋል ለዲናችንም ሆነ ለእኛ ሰላም እጅግ አስፈላጊ ሆኖ ይታያል። አንደኛ፣ የከፋፍለ ግዛ መርህን ዋነኛ መንገዱ ያደረገውና የህዝበ ሙስሊሙን አንድነት በእጅጉ ሲጠየፍ የቆየው የኢህአዴግ መንግስት ዛሬም ከሊባኖስ ህዝበ ሙስሊሙን ሊከፋፍልና ስልጣኑን ሊያራዝምበት ያስመጣው አህባሽ ዋነኛ አደጋ የሚደቅነው በአንድነታችን ላይ መሆኑ ሳይታለም የተፈታ ነው። በመሆኑም ከምንጊዜውም በበለጠ አንድነታችንን ማጠናከሩ ዋነኛ መፍትሄ ለመሆኑ ጥርጥር የለውም። ጥቃቅን ልዩነቶቻችንን ኢህአዴግ በሚፈልገው ሳይሆን በእስላማዊ ስነ ስርዓትና መከባበር በተመላበት መልኩ ልንፈታቸው ይገባል። የኢህአዴግ የሐሰት ፕሮፓጋንዳ በቂ የፖለቲካ ግንዛቤ የሌላቸውን መሻይኾቻችንን እንዳያሳስት ከምንጊዜውም በበለጠ እኛው ልናስገነዘባቸውና በድብቅ እየተሰራ ያለውን ደባ ተከታትለን ልናሳውቃቸው ይገባል። ህዝበ ሙስሊሙን እርስ በርስ ለማጣላት እየተደረገ ያለውን ይህ ህገ መንግስታዊ ጥረት በወንድማማችነት ከማምከን ባለፈም መሻይኾቻችንን ማክበርና ማቅረብ እንዲሁም መንከባከብ እስላማዊ ግዴታችን መሆኑን ልንረዳ ይገባል። አላህ ሱብሓነሁ ወተዓላ በቁርአኑ እንዲህ ይለናል። واعتصموا بحبل الله جميعا ولا تفرقوا يا الله ان امامن جمد اطبقاچو يازو አትለያዩም። ሁለተኛ፣ እስልምና ከሌሎች ሃይማኖቶች ጋር በሰላምና በመከባበር መኖር እንዳለብን አጽንኦት ሰጥቶ ያስተምራል። ከመቻቻል ባለፈም ለሌሎች ሃይማኖቶች ተከታዮች በጎ መዋል እንዳለብን ያስገነዝባል። የተለያዩ ሃይማኖት ተከታዮች ተስማምተው ሲኖሩ የሚያቀራቸው የኢህአዴግ ባለስልጣናት ግን በስውር ደህንነቶቻቸው ሰይጣናዊ ሃይማኖታዊ ትንኮሳዎችን እየፈጸሙ ከሌሎች ኢትዮጵያውያን ወንድሞቻችን ጋር ለማጣላት ያላሰለሰ ጥረት ሲያደርጉ ቆይተዋል። ዛሬም ኢህአዴግ ሙስሊሙ የሸሪዓ መንግስት ለመመስረት እየታገለ ነው በሚል የሐሰት ፕሮፓጋንዳ ህዝበ ክርስቲያኑን ለማሸበር ጥረት እያደረገ ቢሆንም በስደት የሚገኘው የኦርቶዶክስ ሲኖዶስ ግን ከህዝበ ሙስሊሙ ጎን የሚቆም መሆኑን አስታውቋል። ሀገር ቤት የሚገኙ ክርስቲያን ወንድሞቻችንም የኢህአዴግን ፕሮፓጋንዳ ክፉኛ ገፍተውታል። በመሆኑም እኛ ሙስሊሞች ሃይማኖታችን በሚያዘን መልኩ ከምንጊዜውም በበለጠ ተቻችሎና ተከባብሮ ለመኖር ቁርጠኛ መሆናችንን ማሳወቅ፣ ከሌሎች ሃይማኖት ተከታዮች ጋርም ቅርርብና ወንድማዊ አንድነት መፍጠር፣ እንዲሁም ተሳስቦ በመኖር ላይ የተገነባን የዓላማ አንድነት ማራመድ በከፍተኛ ሁኔታ ልንተጋበት የሚገባ ተግባር ነው። በዚህ አጋጣሚ ህዝበ ክርስቲያኑም ቢሆን
ከሙስሊሙ ድሞቹ ጋር በመከባበር በትግስትና በመተማመን ላይ የተመሰረተ አንድነቱን አጠናክሮ እንዲቀጥል አደራ እንላለን። ሶስተኛ፣ ህዝበ ሙስሊሙ መንግስት ያራመደ ያለውን ግጭት የመፍጠር ሰይጣናዊ ዘመቻ በልበ ሙሉነት በመታገል አንድነቱን ዘብ ሆኖ ለመጠበቅ ባደረገው ጥረት የአባሽን ጽዮናዊ እንቅስቃሴ በከፊል አክሽፏል። ይህ ሁሉ ትግል ባይደረግ ኖሮም በአሁኑ ሰዓት ምን ይፈጠር እንደነበር ለመገመት ፍጹም አዳጋች ነው። ምናልባትም ይህን መሰሉ የህገ መንግስታዊ መብት ማስከበር ትግል ከአስር ዓመታት በፊት በተጀመረ ኖሮ ያማረ ውጤት ማስመዝገብ በተቻለ ነበር። ያም ሆነ ይህ ኢህአዴግ እያከናወነ ያለው ዘመቻ በከፍተኛ በጀት በቁስና በፖለቲካ ድጋፍ ያለው በመሆኑ በጥቂት ወራት ትግል የሚወገድ አይደለም። ይልቁንም የአጭርና የረጅም ጊዜ እቅድ አዘጋጅቶ መደራጀት መጠናከርና በብርቱ መታገልን ይፈልጋል። የህዝበ ሙስሊሙ ጥያቄም ህገ መንግስታዊ መብቶቹ ከወረቀት ባለፈ እንዲከበሩለት ብቻና ብቻ የሚደረግ መሆኑን ለባለድርሻ አካላት አጥርቶ ማስገንዘብ ያስፈልጋል። ህዝበ ሙስሊሙ እንደ ሌሎች ወንድሞቹ ሁሉ ለዚች ሀገር ለፍቶ መስራትና ሀገሩን ማሳደግ የሚችል ኃይል መሆኑን ማሳወቅም ይጠበቅበታል። አራተኛ፣ ህዝበ ሙስሊሙ እስካሁን ለዘጠኝ ወራት ያደረገው ትግል እጅግ ሰላማዊና ህግ አክባሪ መሆኑን ያስመሰከረበት ታሪካዊ አጋጣሚ ነው። የኢህአዴግ ደህንነቶች ለበርካታ ጊዜያት መሃል ገብተው ለመበጥበጥና አቅጣጫውን ለማስቀየር የሞከሩ ቢሆንም ህዝበ ሙስሊሙ ሰላማዊ ትግልን ብቻና ብቻ በመምረጡ ከብዙ አደጋዎች ተጠብቋል። በመሆኑም የምናደርገው ትግል እስከ መጨረሻው ሰላማዊነቱን ይዞ እንዲቆይ ከፍተኛ ጥንቃቄ ማድረግ ይኖርብናል። የኢህአዴግ ባለስልጣናት እንደ 1987ቱ ክስተት ዛሬም ግጭት ተከስቶ የሚፈልጉትን ለመግደልና እስር ቤት ለማጎር ድርጅቶቻችንንም በገፍ ለመዝጋት ምንጊዜም እንደጓጉ ናቸውና አንዳችን ሰበብ ልንሰጣቸው አይገባም። አምስተኛ፣ በዓመታት የህዝብ መሪር ትግል እውን የሆነው ህገ መንግስታችን ለመብታችን መከበር ከፍተኛ ሚና ይጫወታል። በመሆኑም ህገ መንግስታዊ መብቶቻችንን ከምንጊዜውም በበለጠ በማወቅና በማሳወቅ ኢህአዴግና ደህንነቶቹ የሚፈጽሙብንን የመብት ጥሰት በሚዲያም ሆነ በሌሎች መንገዶች ሁሉ ልንታገል ይገባል። በዚህ ዘመን መብቱን የማያውቅ ሰው ሁልጊዜም በሌሎች እግር ስር እየተረገጠ የሚኖር ይሆናል። በመሆኑም ህገ መንግስታዊ መብታችንን አውቀን በሰላማዊ መንገድ መጠየቅና ማስከበር ይኖርብናል። ከኢህአዴግ ጋር የሚኖረን ግንኙነትም እንደ ቀድሞ በየዋህነት ላይ ሳይሆን በሰጥቶ መቀበል መርህ ላይ የተመሰረተ ሊሆን ይገባል። ስድስተኛ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አባቶቻችን በብርቱ ትግልና መስዋዕትነት ያቋቋሙት ድርጅት እንደመሆኑ ለኢህአዴግና ደህንነቶቹ ልንተውላቸው አይገባም። ድርጅቱ ህዝቡ በሚመርጣቸው መሪዎች ከተያዘ በኋላም እንኳን ቢሆን እንደ ቀድሞ ችላ ባይነት ሊኖር አይገባም። ይልቁንም የሚሰራውን ሁሉ በቅርበት በመከታተል ድርጅቱ የኔ ነው በሚል የባለቤትነት ስሜት መቆጣጠር ይገባል። ህዝበ ሙስሊሙ ህገ መንግስታዊ መብቱን ለማስከበር ከፍተኛ ትግል በማድረግ ላይ ይገኛል። በዚህ ወሳኝ ወቅት ዲኑን የሚወድ ሙስሊም ማድረግ የሚችለውን አስተዋጽኦ ሁሉ ያለ ስስት ሊፈጽም ይገባል። ሁላችንም በየአካባቢያችን አደጋ ያንዣበበባቸውን መሳጅሮቻችንን፣ ድርጅቶቻችንን እና ዑለማዎቻችንን እንዳይነኩብን ነቅተን መጠበቅ፣ ለሐሰት ውንጀላና ተንኮል አሳልፎ አለመስጠትና አንድነታችንን ከምንጊዜም በላይ ዘብ ሆነን ለመጠበቅ መንቀሳቀስ አለብን። የመንግስት ባለስልጣናትና ካድሬዎች በሃይማኖታችን ጣልቃ እየገቡ ያበጣብጡ ዘንድም አንዳችን ቀዳዳ ልንከፍትላቸው አይገባም። እየተፈጸመ ያለውን ሴራ ዲኑን ለሚወድ ሙስሊም ሁሉ በማሳወቅ እናት አባቶቻችንን በማንቃትና እንዳይታለሉ በመጠበቅ በአቋማችንም አንድነትና መናበብን በከፍተኛ ሁኔታ በማንጸባረቅ እንደ አንድ ሆነን የተሰነዘረብንን ህገወጥና ሰይጣናዊ ዘመቻ ልንመክተው ይገባል። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም የሙስሊሞች ነገር የማያሳስበው ከኛ አይደለም ሲሉ ባስጠነቀቁን መሰረት በዱዓ በመጠናከር ከምንጊዜውም በላይ መንፈሳዊነታችንን በመጨመር ለሰላማዊ ትግል ዝግጁ እንሁን። መብት ያለ ትግል አይገኝምና አላህ በቁርአኑ እንዲህ ይለናል። والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين.
مزيا بنيا من غير متاغلوتن من غير تشاتين نمراچوالن الله ونتن تناغرا اللهم صل على محمد وآل محمد يا مسلمين صلوا عليه اللهم صل على محمد وصحبه